እሺ ምን መሰላችሁ እናንተ ምርጦች እሺ ያው ነገሮች ላይ ያሉን እይታዎች እንዲሰፉ ነው ኦኬ ለምሳሌ አንድ አታንቀሳቅሱ የግብፅ ኤርሲያን ስዕላት ላይ እሺ አብን መሳልን አትፈቅድም እሺ አዎ የግብፅ ኤርሲያን ብዙ ጊዜ አብን አትስልም የሲሪያ ቤተክርስቲያን ደግሞ ምንም እንኳ ስዕላትን ባትቃወምም አብዛኞቹ ጭራሹኑ የቤተ መቅደሱ ውስጥም ምንም ስዕል አይጠቀሙም ሊተርጂካል ሆኑ እንደዚህ በቅዳሴ ስርዓቷ ውስጥ ለማለት ነው እንደነዚህ ነገሮችን አይጠቀሙም ቆይ አንድ እዚህ ላይ መጣበታለሁ ችግር የለም በኢትዮጵያ ደግሞ ቢያንስ እስከምናየው ድረስ በስፋት የስላሴን ስዕል እንጠቀማለን ትክክል ስለዛ አንዴ የግለሰቡን እርሱትና በአብያተ ክርስቲያናት ደረጃ እንዲህ ያለ ነገር ብታዩ ኖርማል እንደሆነ እንድታውቁና ቀለል አድርጋችሁ እንድታልፉ ነው ኦኬ እሺ ጥያቄው የነበረ ነገር ምንድን ነው እሺ ጥያቄው የነበረ ነገር የኢትዮጵያ ቤተክርስቲያን አብን ትስላለች ያ የስላሴን ስዕል እንደምትስለው ብላ እና አንተ ደግሞ የግብፅን ጠቅሰ አብን አትስልም ብላለች ብላለና ሰው ከኢትዮጵያ ጋር ካለው ነገር ጋር አይጋጭም ያ ማለት አንተ በሌላ ቋንቋ እያሳለፍክ ነው አይ አይጋጭም በሌላ ቋንቋ ይጋጫል ብዬ እያሳየው አይደለም ምን እኔ ለሲጀመር የግብፅና ኢትዮጵያ ይጋጫል ማሳይበት ምክንያት ምን ይኖራል ግን አይከን ማለት ነው አብን መሳልን አትፈቅድም ብለካ ከዚያ ደግሞ አሁን ረድከውና በአብያተ ክርስቲያን ደረጃ አንድና የሚል እንትን አመጣ ሀሳብ አመጣ አይደል ምን ለማለት ነው አንዴ ላውራና ከዛ በኋላ ትንትላለህ ይቅርታ አይኮኖግራፊ ላይ እንደዚህ የስነ ስዕላት ላይ ማለት ነው ቅዱሳት ስዕላት ሲሳሉ በየቸርቾቹ የራሳቸው የሆነ ትራዲሽን ይኖራቸዋል ትውፊት ይኖራቸዋል ከአሳሳላዎቹ ጀምሮ የኮፕቲክን ስዕል አምጥተህ ለምሳሌ ብታሳይን የኮፕቲክ ለምሳሌ ይለያል አይደል አሳሳለው የኢትዮጵያን ስታመጣ ይለያል የሆነ ራሱ አርቱ ራሱ ይሄ የሚስሩበት መንገድ ስዕላትን ለየት ሊል ይችላል እና ቸርቾቹ የራሳቸው ትውፊት ይኖራቸዋል ይሄ የየራሳቸው ትውፊት ነው በምን መልኩ ስዕላትን እንስላለን የሚለው ላይ ማለት ነው የግብፅ ላይ ለየት የሚለው አይ ነው እንደው የአብን ስዕል አብን አንስልም አብን አንስልም አክቹዋሊ ሌላውንም ሲስሉ ልክ እያዩ የሚስሉ አይነት ነገር ሆኖ ሳይሆን ግን አብን በስዕል እንደዚህ የሆነ የሚወክል አይነት ነገር አድርገን አናቀርብም ይላሉ ይሄ የራሳቸው ትውፊት ነው ምንም ችግር የለውም ወደ ኢትዮጵያ ደግሞ ስትመጣ ደግሞ የስላሴን ስዕል ይሳላል ይሄ በስፋት ይታያል ይሄ ደግሞ በኢትዮጵያ ኤርሲያን ያለ ትውፊት ነው እንደነዚህ አይነት ነገሮች የአሳሳል ትውፊቶች ናቸው አሮን አክሊል ስዕላትን አይቀበልም ብለ የከሰስክበትን ነገር እዚህ ውስጥ ምንም አላገኙትም እኔ ስዕላትን ይቀበላል ነው ምንም ግልጽ ነው ምን እንደሚገናኝም አላውቅም ግን እነዚህ የቸርች ትውፊቶች ይባላሉ ያናሉ ሎካል ቸርቾች የግብጽ ምናምን አሁን እንደዚህ አይነት ነገሮችን ክርስቲያን ወንድመቶች ቢያዩ ምንም ይሄ በጣም ቀላል ነገር ነው ለኛ ምንም የሚያወዛግብ ነገር አይደለም ነው ኦኬ የካፕቲቭ ኤርሲያን አንድ መምህር ተነስቶ እንዶ አብና በስዕል አንገልጽም ቢል ለምሳሌ ኦኬ አንገልጽም ቢሉ ምንም ችግር የለም ኦኬ ወደ ኢትዮጵያ ኤርሲያን ደግሞ መተ ደግሞ ነው ለምሳሌ የስላሴን ስዕል የስላሴ በስዕል በዚህ መልኩ እንገልጻለን ቢባል ምንም ችግር የለም ዋናው ነገር መረዳታችን ነው ስዕላትን ሁለቱም የግብፅ ኤርሲያንም በሚገባ ትቀበላለች በሊተርጂካል በቅዳሴ እንትኗ ውስጥም ሳይቀር ማለት ነው የኢትዮጵያ ኤርሲያንም እንደዚህ ትቀበላለች ይህ ምንም ልዩነት የለውም የሲሪያ ኦርቶዶክስ ኤርሲያን ላይም አሁን ቅድም ያሬዶ ሲያሳይ ነበር በቤተ መቅደሳቸው ውስጥ የሚሳል ነገር አለ አዎ ኢሜጆች ላይ አሁን የተለያዩ ስዕላት ላይ ቪዲዮች ላይ ምናምን ይታያል አንድ መጽሐፍ እሺ ላሳያቸው አንድ ግን ከዛ ምን ያህል ቀላል ነገር እንደሆነ በዛ ሳያቸዋለሁ እኔ የዛን ጉዳይም ትንሽ አገላቸዋለሁ አ በዛውም አኬ ሉተሪያን ቸርቾችም ስዕላት እንደሚጠቀሙ እንድታሳዩ አሪፍ ነው ትክክል ይቀበላሉ እስከዛ እናንተ እሱን ፎቶን አውጡለትና እንትን በሉ እሺ ኦሪንታል ኦርቶዶክስ አንቬልድ የተሰኘ መጽሐፍ አለ የአንድ ዩስፍ መጽሐፍ ነው እዚህ መጽሐፍ ላይ ስለ አይኮኖግራፊ የጻፈበት ፓርት አለ እሺ እሺ አይኮኖግራፊ ላይ እንዲህ ይላል ኢቨን ዘ ሲሪያክ የሚለው እዚህ ጋር ማለት ነው ኢቨን ዘ ሲሪያክ ቸርች which does not use look even the Syriac church which does not use icons in its system of liturgical worship በሊተርጂካል አምልኮ ውስጥ ባትጠቀሙ አትጠቀሙ ግን የማትጠቀሙ ሷ ራሱ እንደምታረክ ታቃለ ነው አንብብለ እሺ has countless manuscripts with holy images በጣም በርካታ የሆኑ ለቁጥር የሚያዳግቱ እንኳን እጅግ በርካታ ደክታባት አሉ ምን ያላቸው ቅዱሳት ስዕላት holy images ያላቸው with holy images of the life of Christ የጌታችንን
ህይወቱን ምናምን የሚያሳይ ላይፍ ኦፍ ሴንትስ የቅዱሳንን ህይወት የሚያሳይ ኤን ፖርትሬትስ ኦፍ ሆሊ ሜን ቅዱሳን ሰዎችን ሁሉ የሚያሳይ በርካታ ስዕላት አሏቸው። ሲቀጥል ደግሞ ፈርደርሞር ደ ሲሪያክ ኦርቶዶክስ ቸርች has a unique prayer for the blessing of an icon that would be used for personal use. ልዩ የሆነ ጸሎት አላቸው የሲሪያ ኦርቶዶክስ ቤተክርስቲያን ራሱ ልዩ የሆነ ጸሎት አላቸው። ለምንም ይሁን መሰለ ምእመኖቿ ለምሳሌ በግላቸው መጠቀም ሲፈልጉ ስዕላትን ባርካ ቀድሳ የምትሰጥበት ልዩ የሆነ የጸሎት ስርዓት አላቸው። እዚህ ውስጥ ስዕላትን የሚቃወም አንድም ቸርች የለም። አንተ ጭራሹኑ አክሊል ስዕላትን አይቀበልም ብለን የምታው እና ይህ ጥሩ አይደለም፣ ሐሰተኛ ክስ ነው። ምናልባት ደግሞ ይህ ነው አክሊል ስዕላትን ይቀበላል አይቀበልም የሚለውን እንድታውቁ ለምን አይከን ኮርነሪን አላሳያችሁም? እዚሁ የጸሎት ቦታይን እዚችው ጋር ስለሆነች እሺ። ለምን አጠፋው እንትኑን ጽሁፉን አንተ ቤኪ ተረጋ። ያው ይህ አይከን ኮርነሪ እኔ የጸሎት ቦታ ይሄ ነው። የእመቤታችን የጌታችን የቅዱስ መስቀል ቅዱስ ዮሐንስ አፈወርቅ ከቅዱሳን አለ። ይኸው ከጌታችን ከእመቤታችን እና ቅዱስ መስቀል እንደዚሁ አለ። እና እኔ አይከን ኮርነሪ ላይም ቅዱሳት ስዕላትን እጠቀማለሁ ግድ ነው። ሰዎችም ደግሞ እንዲጠቀሙ እኔ ኢንካሬጅ አደርጋለሁ። ባይዚህ ክርስቲያን ወንድምህቶቼም ቅዱሳት ስዕላትን እንዲጠቀሙ እመክራለሁ። እኔ ከዚህ በፊትም ብያለሁ ቅዱሳት ስዕላትን ዝም ብሎ በትምህርት ብቻ ሳይሆን እኔ ፕራክቲካሊ የቅዱሳት ስዕላት በቅዱሳት ስዕላት በኩል ያለውን ነገር እኔ ፕራክቲካሊ በተግባር የሚያዩት ነገር ስላለ በላይፊ ውስጥ ስለዚህ ሰዎች ቅዱሳት ስዕላትን እንዲጠቀሙ እመክራለሁ። ያው እንግዲህ ምናልባት ባለመረዳት ሊሆን ይችላል ይህን ክስ ያቀረብከው፣ ግን ጥሩ አይደለም ነው ሰው በተወሰነ መልኩ የኔን ሀሳብ ለመረዳት ብትሞክር ጥሩ ነው። እና እንደዛ ነው ቤካ ወዳጅ። ከዛ ውጭ ድል የምትፈልገው ነገር ካለ መጠየቅ ትችላለህ። በስላሴ ቤኪ፣ አሁን ቆይ፣ በመጀመሪያ አኬ ቅዱሳት ስዕላትን አይቀበልም ያልኩት በስህተት ነው? በደስ ያለ ጊዜ እኔ እንደዛ ብያለም። እኔ የምረዳው በራሴ መረዳት ነው የምረዳው። እኔ ራሴ ተረዳው ራሱ ነገር እኮ አክሪ አኬ አኬ አላለም አኬ በዛ ካለም ያለው በስህተት ነው በዛ ካለ ለምን አጠፋ የሚል ጥያቄ ደግሞ ጠይቃለሁ። ለምሳሌ ከቴሌግራም ውስጥ ለምን አጠፋው የሚል ጥያቄ አነሱ። ችግር የለም ታዲያ እኔ ያለም ስለ አንድ ጽሁፍ ጽፌ ስላጠፋውኝ ብቻ እንደው ሌላ ነገር የራስን ግምት እያነሳ ትሰጣለህ ማለት ነው። ቴንክ ሶ ማች። እሺ ይቅርታ አድርግልኝና ለምሳሌ እናንተ አሁን የእናንተ ያምልኩ ስፍራ አላችሁ አይደል? ቸርች ምናምን እየተገናኛችሁ በብረት የምታመልኩበት ስፍራ፣ እዛ የምታመልኩበት ስፍራ በመስቀል ምልክት እንጨት ቀርጻችሁ ወይም አሰርታችሁ ታደርጋላችሁ አይደል? ለምንድን ነው የምታደርጉት? መጽሐፍ ቅዱስ በመስቀል ምልክት አድርጋችሁ ያምልኩ ስፍራችሁ ላይ ቀርጻችሁ አስቀምጡ ይላል አይልም? ታዲያ ለምን ታደርጋላችሁ? የክርስቲያን መለያ ስለሆነና። ማን ነው የክርስቲያን መለያ ነው የመስቀል ምልክት ማድረግ ብሎ እስኪ መጽሐፍ ቅዱስ ላይ ጥቅስ አለ? የለም። ታዲያ ከየት አመጣ? ግን የመስቀሉ ቃል ብሎ ስለሚል በቀጥታ የመስቀሉን እንትን የመሳል ዋይት አለን። ገባ? እኩስ የመስቀሉ ቃል የሚለው ምንድን ነው? የመስቀሉ ምልክት ነው እንትኑ በለታ ምናለ ምልክት አይደለም። ምልክት አይደለም ግን በሚገባን ልክ በሚገባ ክርስቲያን መሆናችንን ሊያሳይ በሚችል አይነት መንገድ ሰዎች ሲያዩ ልክ ነው ቤተክርስቲያን ነው ምናምን የሚል አንድ አድምታ ስላለው እና በዛ መንገድ ስለሚያስረዳ እንደዛ መለያ አድርጋችሁ አስቀምጡት ይላሉ። አሁን ሆናችሁ በቃ ባላችሁ ፍቅር ይታወቃል ይላል ለምሳሌ መጽሐፍ ቅዱስ አይደለ? ይሄኛው የተጻፈው ነው የቅዱስ መስቀሉ መለያ ነው ነው ይህን እናምናለን እኛ። ምንም ከሐዋርያ ጀምሮ የመጣቱ ፊት ነው ብለንም እናምናለን። እንደውም እነ ባስሎ ዘቂሳርያም ብለውናል። በቃ ለምሳሌ በቅዱስ መስቀል ምልክት ማማተብን ከየት አገኘ ነው? ከተጻፈው ነው ይላሉ። ኖ አይደለም፣ በቃል ከመጣው ነው እንጂ ይላል። ኦራል ትራዲሽን ነው ይሄ። አሁን አንተ ግን ከተጻፈው አንጻር ስለሆነ እያወራኸኝ ያለኸው ከየት አመጣኸው? ለምንድን ነው በመስቀል ምልክት ቀርጻችሁ የአምልኮ ቦታችሁ ላይ የምታስቀምጡት? የአምልኮ ቦታችሁ ላይ ኢቨን ውጭ ላይም አይደለም እኮ የአምልኮ ቦታችሁ ውስጥ ላይ ራሱ ታደርጋላችሁ። ውጭ ላይ ብቻ አይደለም፣ እዛ አናቱ እንትን ይሄ የአዳራሹ አናቱ ላይ ማድረግ ብቻ ሳይሆን ውስጥ ላይም ደግሞ ተገብቶ ሲታይ ፊት ለፊት ላይ ይሄ ነገር አለ። ለምን እንደምታደርጉት ቅድም እንዳልኩ ነው። እኛ አሁን ለምሳሌ ከእናንተ በጣም የተለየ እምነት አለን። እናንተ
መስቀሉ በተከታታይ እንደሚያድን ታምናላችሁ። እኛ ግን አይደለም፣ እኛ ያንን የምንጠቀመው እንደ ሳይን እሱን አይደለም የጠየኩት። መስቀሉን የምናደርግበት አልኩ እኮ በቃ ክርስቲያን መሆናችን መለያ ነው። አሊያም ደግሞ ቤተክርስቲያን ውስጥ ደግሞ ምናየው የክርስቶስ ኢየሱስ መሰቀል ስለኛ መሰቃየት ስለኛ ገባ ሲል ዋጋ መክፈሉ የሚያሳይ አንዳች ነገር ገባ እንዲያስታውሰን ስለሚረዳል ነው። በቃ ጎበዝ፣ እኛም ስዕላትን የምንጠቀመው ለዛ ነው። ታዲያ ደብል ስታንዳርድ አይሆንብም። አንተ የጌታችንን ህማሙን ስቅለቱን ምናምን ያስታውሰኛል ይሄ መስቀል ብለህ ፊት ለፊት ላይ ተሸክመዋል። እኔ ደግሞ ስጠቀመው ደግሞ አንተ ትቃወመኛለህ። ሰው ለምር የምትቃወመኝ? አንተም ይኸው ቀርጸህ በመስቀል ምልክት ቀርጸህ ለጥፈሃል ግድግዳ ላይ። እኔ ደግሞ ይኸው እኔም ቅዱስ መስቀል አክቻለሁ፣ አሳይቻለሁ። የአከን ኮርነሪ ላይም ቅዱስ መስቀል አድርጋለሁ። በኢትዮጵያ ታሪክ ውስጥ ቅዱስ መስቀል በጣም ትልቅ ክብር ያለው ነገር ነው እና አይከኖችን አደርጋለሁ። የማደርግበት ምክንያት ግን እንደው እንደ ይህን ለመግለጽ ነው አልኩኝ። ምንድን ነው የሚያከራክርህ ታዲያ? ነው ይለያያል እኮ አይገናኝም። እናንተ ጋር አልኩ እኮ ያድናል፣ በቀጥታ ከእንጨቱ ያድናል ምናምን የሚል እምነት አላችሁ። አንተ ስለማታምን ችግር የለውም። ራሱ ዝም ብሎ ፊት ለፊት ላይ ያለው እንጨቱ አሁን እኔ ለምሳሌ አሳይቻለሁ አይደለ? ቅዱስ መስቀል አሳይቻለሁ። እና ይሄ ራሱ እንጨቱ መስቀል ምልክት ያለው እሱ ራሱ ያድናል፣ እንደዛ አይደለም የምንለው። የምንለው ምንድነው? ጌታችን ኢየሱስ በመስቀል ላይ ስለሁላችን ተሰቅሏል። ስለ ሁላችን ስለተሰቀለ እላዩ ላይ ኢየሱስ ያቺ የዕለት ዓርብ ላይ ማለት ነው ድህነት መጣ ነው። ለምን ያ መስቀል የያዘው የህይወት ፍሬን ነው ኢየሱስን ማለት ነው። ከዛ አንጻር መስቀል ብለን ስንናገር ኢየሱስ ያለበትን ራሱን እያወራን እንጂ የዕለት ዓርብ ላይ ሄደን እያወራን እንጂ እሱን ሪፕሬዘንት የሚያደርጉ የሚወክሉ እያንዳንዱ በመስቀል ምልክት ያለ የተሰሩትን ሁሉ ማለታችን አይደለም። ስለዚህ አሁን ይሄ የኔ አይከን ኮርነሪ ላይ ያየኸው ቅዱስ መስቀል እሱን ሳየው የሚያስታውሰኝ የዕለት ዓርብ ላይ ነው። በቃ አለቀ። ያድናል ግን የዕለት ዓርብ ላይ ያለው ነው። ዕለት ዓርብ ላይ ያለው ደግሞ ኖርማል የእንጨት ብቻ አይደለም፣ ራዩ ላይ ኢየሱስ አለ። ከኢየሱስ አንጻር ነው የምንናገረው ይህን ጉዳይ ከኢየሱስ አንጻር ነው። ስለዛ ሚስ ሪፕሬዘንት እያደረጋችሁ ነው። ለማንኛውም የተወሰስኩበት በጣም ልዩነት አለው። አኬ አየ ለዚህ ነው አኬ ቤኪ ለተናገርከው ንግግር በመጀመሪያውን ይቅርታ ጠይቅ። አክሊል ያላለውን ነገር እንዳላድርጊ ላይፍ ስገባ ነበር፣ ቪዲዮ ሰራ ነበር እና ይቅርታ ብለህ ጠይቅ። ከዛ በኋላ የፈለግከውን ሀሳብ መውላት ይችላል። ከዛ ውጭ ግን በምንም ታምር እድል አልሰጠህም እንድታወራ። ይቅርታ ብለህ በመጀመሪያ አክሊል ያላለውን ትምህርት እንዳላድርጊ ኦርቶዶክሲያንን የሆነ ላደለ ለአሳሰት ሞክሬያለሁ። ስለዚህ በጣም ይቅርታ አክሊል። የሚያምነው አስረድቷለሁ ቅዱሳት ስዕላትን አልቀበልም የሚል ሀሳብ ሳይናገር አንተ አልቀበልም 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 ብሏል እያልክ ቪዲዮም ስሰራ ነበር፣ ላይቭም ስትከፍት ነበር እና አሁን ለዛ ይቅርታ ጠይቅ። አክሊል ያለው ስላልክ ማለት ነው። በነገራችን ላይ እስጢፋ እንትን ገድላትም እቀበላሉ ምናልባት አይቀበልም ብሏል እያሉ ስለሆነ ከታች እኔ ገድላትን እቀበላለሁ። እንደውም ገድላትን ከመቀበል አልፌ እዚሁ የገድል ፊልም ሳይቀር አብረን ቁጭ ብለን አይተናል። አንድ ቀን ደግሞ አለን ባይ ዜ ሪፖርት ስለበዛበት ያኔ እንደዛን ስናደርግ ወይ ሌላ አካውንት ከፍተን ቢሆን እናያለን። እና ገድላት ማለት የክርስቲያን ህይወት ማለት ነው። እና በጣም ክርስቲያኖች የቅዱሳንን ታሪክ ማወቅ ስላለባቸው ገድል የቅዱሱ ታሪክ ነው፣ ተጋድሎ ነው፣ ህይወቱ ነው። እና በጣም አስፈላጊ ነው በክርስትና ህይወት ውስጥ እንደሚታወቀው እና በዛ ምክንያት እንደውም ሙሉ ጊዜያችንን ሰተን ቁጭ ብለን አብረን ተሰባስበን ምናምን ሰብሰብ ብለን የቅዱሳን ታሪክን ቁጭ ብለን ስናይ ነበረ። ገድል ነው ባይዜ ገድሉ በሙቪ ተሰራ፣ በፊልም መልክ ተሰራ፣ በጽሁፍ ያለው ማለት ነው። ያው ነው። ስለዚህ የሚችሉ ሰዎች ያነባሉ፣ ካልሆነ ደግሞ የቅዱሳንን ታሪክ በቪዲዮ መልክ እንደዚህ ደግሞ ያያሉ። መጽሐፉን ቢያነቡ ግን በጣም ተመራጭ ነው። ማንበብ አለባቸው፣ መነበብ አለበት። ስለዚያ ገድላትን የምቀበላለው ገድላትን በምን መልኩ ሆኖ የምንመለከት የሚለው ላይ የማስቀመጣቸው ነገሮች እየተያዙ እንደዚሁ መፈረጅ ደግሞ ጥሩ አይደለም። እና ቤካ በተቻለ አቅም ያው እንግዲህ ባለፈው ውይይቶች ክርክሮችም የሶስት አካላትን ጨፍልቆ አንድ አካል ነው ብሏል አክሊል፣ አንድ አካል አማኝ ነው የሚልም ሐሰተኛ ክስ ስታቀርብ ነበር። አክቹዋሊ ለሚከሰሱ ክሶች ሁሉ መልስ አይሰጥም። እንዲህ ስለ ስዕል ስለተነገረ ብቻ እና በተደጋጋሚ ስለተባለ ገባው እንጂ አሁን አንተ ለምትከሳቸው ክሶች ሁሉ መቶ ማብራሪያ መስጠት አደገኛ ነው። እና እሱ በተዘጋጀ ቪዲዮ ቤኪ ተረጋጋና፣ አክሊል ያላመነውን ነገር አምኗል ብዬ ተናግሬ ያለው። ስለዚህ ይቅርታ በለና ይቅርታ ጠይቅ። ከዛ ስለፈለግከው ነገር እንድታወራ እድል እሰጥሃለሁ። ይቅርታ ጠይቅ። ዲያቆን የምን አለ መሰለ፣ የሚቀጥለው ጥያቄ ስለሚከብድና ስለማትመልሰው ምንም ችግር የለውም። ይክበደን። አሁን እሱን የመንደር ወሬ ተውና ቤኪ፣ ከይቅርታ ጋር ስርዓት ባለው መልኩ ትልቅ ሰው አክሊል ያላለውን ነገር እንዳላደርገ ስትናገር ነበረ። ስለዚህ አሁን እድሉን ልስጥህ።
لا يقول لي يا لالو النجار بلوال سلازي بيا لو تلنا يكرتابك يا لال يا سوى لا من النجار عند من رجى سلتنا يكرتابك كذا وهذا سيسي كبرنا نيو أنت فلك كونا سباستا إنيا سي كبرنا نملك توصلنا السال كذا وهذا بمجبر يكرتابك أشي جاكوني يي عندك زي لورا أنا ألكو كاون أو يا دياكوني يي من هذا مثلا أون أنت بقد يكرتابك يي دياكوني يي أعتقد إن دياكوني يي أعتقد يي لبابا يينو አሁን ይሄን ተውና ቀጥታ ይቅርታ አክሊ ያላለውን ብያለው ስለዚህ ይቅርታ አድርጉልኝ ይበልና ይቅርታ ታይ በል ቤት እሺ እሺ ፈለግዬ ምን አለ መሰለ የሚከተለው ጥያቄ አኬንም አሁንም እንደዚህ አይነት የመንደር ወሬ አታወራ ቤኪ ትልቅ ሰው ነህ ያልኩን ብቻ በል አክሊል ያላለውን አክሊል የሚያምነውን ነገር እንደማያምን አድርጊ ያላለውን እንዳላደርጊ ስለተናገርኩ ይቅርታ ወይ ደግሞ መረዳት ይልክ አልነበረም የተረዳውበት መንገድ ልክ አልነበረም ስለዚህ ይቅርታ እንዲህ ለማለት ያክሊ አንተ ያላመንከውን ነገር እንዳመንከው አንተ ሳልጠይቅ እንደዛ ብዬ በመናገር ይቅርታ በለና ይቅርታ ጠይቅ ካላልክ ስለምንም ነገር አትወራ ስለምትፈሩ ምናምን ስላልከኛ ህፃን አይደለን በነገራችን ላይ የምሬን በጣም ብሏልኝ ቪዲዮ ኮስ ለማሳየ ነው ያሳየን ቪዲዮ ኮስ ሳሳየን ይቅርታ በለው ለምደነግጥ ነው የምታስወጣኝ ታስወጣኝ ችግር የለም ታስደነግጠናል ይቅርታ በቃ አስወጣኝ ገምና ለመሰለ አኬ ኢቭን እንኳን በሰላት ላይ ያለ ታቹረድ ታቹረድ እንደዚህ አይነት የመንደር ወሬ እንድትወራ አልፈቅድልህም ታቹረድ አኬ ታሪያን ስላሳያችሁ አንዴ ያቆም ኦ በእናትህ አኬ ኬት ቤተ እምነት ይመጣው ያልኩት እኮ ነበር ያሌዱ ኬት ቤተ እምነት ይመጣው አረ ቢካናዶ ሲውር ሲውር ወደን ይዞራል እንዴ ዳኒ ላይ ሉሊ ወጣ ነው እንዴ ፈታ ባይዚ ሉትራኖች ነው ብዙ ሉትራኖች ሲሚሲጣቀማ ይቻለ የጌታችንን ስዕል ምናምን ሁሉም ደግሞ ፕሮቴስታንቶች የቅዱስ መስቀልን ሲጣቀሙ አይተናልና እሺ ቀጥል ቀጥል ያረበ እሺ ይሄ ሴንት ማርክ ቅዱስ ማርቆስ ሉተሪያን ቸርች ነው ባልቲሞር የሚገኝ ከሄው St. Mark Lutheran Church in Baltimore. Baltimore, Migeno. Post Erlons in the market. This guy, maybe touch him away, because I thought I'd love you. Okay. እዚህ ጋር መቤታችን አለ ይሄው ያው እዚህ ጋር ልጇን ይዛ የሞዛይክ ስዕል ይጠቀማሉ ይሄው ያሬዶ በነገራችን ላይ ሉትራን ቸርች ብቻ ሳይሆን የሞርማን የሚባሉ የሞርማኒዝም የዘረኛው ነው ፕሮቴስታንቶች አሉ አይደለ ጥቁሮች ቆዳቸው የጠቆረው ከተጣሉት መላእክት ጋር አብሮ ስለተረገሙ ነው ከመንፈስ ቅዱስ ሞረድ በኋላ ያርግማን ተነስተውላቸዋል ቆዳቸው ግን እንደጠቆረ ቀርቷል ብለው እኛን አፍሪካውያን እንደዚህ በዘረኝነት የሚያምኑ ፕሮቴስታንቶች አሉ ሞርማኒዝም አካሄድም ይሉና እነሱም ጋር አለ ስለት ይጠቀማሉ አዎ በብዙ አሉ ሉተሪያን እዚህ በተለይ አሜሪካ ሀገር በጣም ብዙ አሉ የሚጠቀሙ ይሄ አንደኛው ነው እንግዲህ በጣም ሂውጅ ሂውጅ ቸርች ነው ባይ ዘ ወይ ይሄ ዩት እንደሚያክል ባይዚ ወንድማችን ኤርሚያስም የጌታችን ኢየሱስ ስዕል አለው ምናምን የሚል ነገር ከታጫዩ ሲስም አለው ኤርሚያስና ሲስም ለምን አይጠየቁ ሲስ መኪና ላይ አለ እና ለክር ነው ስንገናኝ አንስቼ ነው መልቀል ያን አሁን ያሳየዎቹ ላይ ክርስቶስ ተስሎ አለ እረኛ በጊዞ መልካም እረኛ እኔ ነኝ የሚለውን ለማሳየት ክርስቶስም ተስሏል እዚህ ላይ እና እኛ እንቃወመናል ያው ብዙ አለ ብቻ ሲስን ግን አስያዝከው አኬ ማዴ ያው ሲስ ብቻ አይደለም ኤርሚያስም እንደዛው ነው አሉ ኢየሱስ አለው ሲሉ ነበርና ቤታቸው ያስቀምጡና ከዛንኛ ጋር ሲሆኑ መተው
ሲስ በተለይ የሆነ ቀን ከመኪናው አንጻር ሆኖ ሲሳለም አይቼዋለሁ። አስታውስ መኪናውን ምን ያህል ቢወዳት ነው የሚሰማ ተላለሁ። ለካ ስዕሉ ጋር ነው። አይ ኧረ ተው ተው፣ ስቀልድ ነው ስቀልድ። ገኑ ስዕላ ትጠቀማለች እንዴ? እሷ ራሱ ስዕል አይደለች እንዴ? እሷ ራሱ ግብዳ ስዕል አይደለች እንዴ? የሰሞኑን ግርግር ለመሸፈን ነው። እኔ ባይዘዌ ይሄ በስላሴ ዙሪያ የተነሳውን ነገር ለመሸፈን ይመስለኛል። እና አይ ቲንክ ዛሬ እንዲሁም ትልቅ ፕሮግራም አላቸው እና እኔ አይ ካን ዌት እስክሰማው ምን አይነት ማስታወቂያ ማለት ምንድን ነው የተለየ መልስ የሚመለሰው? ቢኮዝ አሁን ላይ ሁሉም ይሄ ትምህርት በቃ እንደሚገልጻቸው አይነት ነው እያዩ ያለሁት። እኛን ነው አሁን ጭራሽ ተሳስታችሁ የሚሉን እና የሚመጣው ሰው እስቲ ምን እንደሚል ተስፋ ሮቤሌ ከሆኑ ይቅርታ፣ ዶክተር ተስፋ ሮቤሌ ከሆኑ ሁለት መጽሐፍቶቻችን አየን፣ ሴም ቲንግ ነው የሚናገሩት። ሌላ ሰው አልነስ ሌላ ሰው ካልመጣ በስተቀር እና እስቲ እንግዲህ እናያለን። ይሄ ደግሞ ይሄን ሰሞን ደግሞ አኬ አይተዋል የእግዚአብሔር የባህሪ ልጅ ነን የሚባለው ነገርም ደግሞ አሁን ደግሞ ትልቅ ኢሹ ሆኗል። እሱ ላይ ማድሬስ ቢደረግ እሱ ከባድ ነው። ያሬዶ ጥሩ ነው። ሀሳብ ስቶ በተለይ ልደት የትናንት ገብቶበት ነበረ እና እየበዙ መጡ። አሁን ላይ በፊት እንትና ነበረ መሰለኝ። ማን ነው የሚባለው እዚህ አሜሪካ ሀገር የሚኖረው ማን ነበረ? ሲሴ ሀይሉ ዮሐንስ ነበር። ኤግዛክትሊ ብዙ ደቀ መዛሙርት እያፈራ ነው፣ ብዙ ተከታዮች እያፈራ ነው። አዎ አሁን ደግሞ ብዙ እንዴ የናቲ ፓስተር ናቲ እዚህ ቲክቶክ ላይ ያለው አሁን ምን ልዩነት አለ? እኔም ያው ነኝ ሲል ሰምቼ እንዴ እያልኩ ነበረ። እና አሁን ብዙ አሉ። አይ ናታን ፓስተር ናታን ለአክሊልም የውይ ጥሪ አቅርቦለታል። በዚህ ርዕስ እንትን በኢየሱስ ክርስቶስ ኢተርናል ሰንሺፕን ያለው ወይስ ኢንካርኔት ካደረገ በኋላ ሰንሺፕ ያደረገ? መጀመሪያ የባህሪ ልጅ ነኝ የሚለው ይለይ እንጂ አኬ እኮ ጸጋ ልጅ ነኝ እኮ። በዚህ ላይ ክርክር ይግቡ እንጂ አኬ እኔ ጸጋ ልጅ ነኝ ብሎ ይግባ፣ እንትና ደግሞ የባህሪ ልጅ ነኝ ብሎ ይግቡ። ይህ ሊጣራ እንጂ መጀመሪያ አረኛ አለቅ ያለ ጉዳችን ትላንትናው ጥያቄ ግን ከላይቡ ተጽዕኖ የመነጨ ነው አይደለ? እኮ ብሶት የወለደው ጥያቄ ነው እያልኩ ሲስ የሀብታም ቢሮና የመካከለኛ ኢኮኖሚ ያላቸው ሰዎች ቢሮ ለካ ይለያያል አይደል? የአንተ ጸጥቶ ሰላማዊ ነው። ወንድማችን ማይክሮ ሲከፍት ሰምተሃል ቻቻለ ለደስ ሻግት የለ ክፈቶ በቃ ካፊ ውስጥ ነው እንደ ያለን ልደት አሁን እኮ ስራውን ትቶ አሁን መንገድ ትራንስፖርት ሆኗል። መኪና ፊያስ ያስያለት ካፌ ነው ያለሁት። ለዛ ነውወደራሳችን ግባ በቃ ሰላም ይወሩ ሁሉም ድል በድልም እነተሜም ድምፃቸውን ይሰማ ሰላም ይወሩ እና መርጠን እንገባለን። ኢየሱስ የዘላለም ልጅ አይደለም ከዘላለምም ልጅ አይደለም የሚል ነገር ደግሞ አሁን ሰሞኑን ተነስቷል እያላችሁኝ ነው። ስለዛ በስጋዊ ሰዓት ነው ኢንካርኔት ሲያደርግ ነው ልጅ የተባለው ማለት ወልድ የተባለው አብ ወልድ መንፈስ ቅዱስ የሚባል ነገር እንደዚህ አይነት ሪሌሽንሽፕ በስላሴ ውስጥ ያለው ይህ ግንኙነት ያለው ቃል ስጋ ከሆነ በኋላ ነው እንጂ ከዘላለሙም እንዲህ አይነት በስላሴ ውስጥ እንዲህ አይነት ግንኙነት የለም እያሉ ነው ማለት ነው። ይህ በጣም እንደ አደገኛ ነው። እንግዲህ ሰው ዓለም ሳይፈጠር ወልድ የአብ ልጅ አይደለም ማለት ነው እንደማለት ነው። እና እዚህ ላይ እስኪ ገብተንበት የተወሰነ ነገር ነበር እንልበታለን። ኦፍኮርስ በጣም ወሳኝ ነገር ስለሆነ ኢተርናል ጀነሬሽን ማወቅ መረዳት ይጠይቃል አለብን።
ሶ በአብ ወልድ በመንፈስ ቅዱስ ማዕከል ያለው ግንኙነትም ዘላለማዊ ነው እንጂ የሆነ ሰዓት ላይ ቃል ስጋ ሲሆን እንደ የተጀመረ አይነት ነገር ፍጹም አይደለም። አባትና ልጅ ከዘላለምም አብ የወልድ አባት ነው፣ ወልድም ለአብ ልጅ ነው ከዘላለምም። ልክ እንዴት መሰላቸው? የመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር፣ ቃልም እግዚአብሔር ነበር ይልና ባይዜ ቃል ብሎ የገለጸው እና ቅዱስ ዮሐንስ አፈወርቅ ያነሳና ይልን ለምን ቃል አለ ለምን ልጅ አላለም ይልና በመጀመሪያ ወልድ ነበረ ለምን አላለም ይልና ልጅ ነበረ ቢል ምናልባት ለሰዎች አእምሮ ልጅ ከአባቱ ቀጥሎ ነው የሚመጣው እና በመጀመሪያ ልጅ ነበረ ሲል ምናልባት የሆነ ፖይንት ኦፍ ታይም ሊኖር ይችላል፣ የተወለደበት ጊዜ ይኖራል ብለው እንዳያስቡ እንኳን ቃል አለ። ምክንያቱም ቃል ከተባለ ቃል ሳይኖር አብ የሚኖርበት ጊዜ ሊኖር ስለማይችል አብ ባለበት ጊዜ ሁሉ ቃሉ ይኖራል። ስለዛ ቃል አብ ተብሎ ኢየሱስ የአብ ቃል ተብሎ ከዘላለሙም አለ፣ ግን ያ ቃል ከአብ የሚገኝ ነው። ስለዛ ልጅነትንም ደግሞ ያመለክታል። ለዛ ነው ከዚህ ቅሉ ቁጥር 14 ላይ ቃልም ስጋ ሆነ ይልና በእኛ ማደረ ካለ በኋላ ጸጋነትም የተመላ ነው፣ አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን ተመለከት ይላል። አንድ ልጅ ወይም ብቸኛ ልጅ የት ከአባቱ ዘንድ ቃልም በአብ ዘንድ ነበር የተባለው። አንድ ልጅም ብቸኛ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን አየን። መቼ የዛን የአንድ ልጁን ክብር ያየነው መቼ ነው? ስጋ ሆኖ ሲመጣ እና በርካታ ክፍሎችን አንስቶ ማየት ይቻላል። ፎርስ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ነው የተባለው። በአባቱ እቅፍ ያለው አንድ ልጁ እርሱ ተረከው ከተባለ የተረከው ራሱ ልጁ ነው ነው። ስለዛ ልጁ መጣ፣ የእግዚአብሔር ልጅ እንደተገለጠ በምን በስጋ። ስለዛ በስጋ የእግዚአብሔር ልጅ ተገልጧል። እና ይሄ በፕሮቴስታንት ውስጥ እንደዚህ አይነት እሳቤዎች አሉ። አሁን የአንድ ወንድም እሳቤ አይደለም፣ የወንድም ናታን ምናምን እሳቤ ብቻ አይደለም። በጣም ብዙ ፕሮቴስታንቶች እንዲህ ያለ እምነት ያላቸው ፕሮቴስታንቶች ይኖራሉ። ለምን? በቃ ምንም ቅዱስ ትውፊትን በዛ ደረጃ ስለማያዩት መጽሐፍ ቅዱስን አንብቤ የተረዳሁበት ወይም የደረስኩበት ይሄ ነው እያሉ ብቻ እንዲና መሰሉ ያሉ ነገሮችን ያስቀምጣሉ። ምናልባት በሰባ ሊቃናቱ ትርጓሜ ላይ ከአጥቢያ ኮከብ አስቀድሞ ከወር መውለድ ወለድሁ ይላል እና የክርስቶስን ዘላለማዊ ልጅነት የምናይ ይሆናል። አሁን ስለመቸኩል ብቻ እናንተ ስ የተወሰነ ነገር አውሩበት ምናምን ማለት የራሳችሁ ርዕስ ላይ እና ሌላ ቀን ሰብሰብ ብለን እንወያይበታለን። ሰላም ዋሉልኝ። እሺ፣ እናመሰግናለን። እንግዲህ ወደ ዛሬው ቶፒካችን ከመግባታችን በፊት ወንድሞችን ሰላም እንበል። ድሉ እንዴት አለ? ተወዳጅ ወንድማችን፣ አረ በህንደኝ ይሻላል። ነመስቴ። እሺ፣ ያሬዶ እንደምን አለ? ሰላም ብያለሁ በድጋሚ። እሺ፣ እግዚአብሔር ይመስገን ዲያቆን፣ ሰላም ብያለሁ። ድል በድል ሴስ የተወደደ ወንድማችን ተሙዬም፣ ዮኒ ፓፓ እና ቶኒ ድጋሚ ልደትሻ፣ ሁላችሁንም ሰላም ለእናንተ ይሁን። እንኳን በሰላም ተገናኘን። እሺ እሺ፣ ያሬዶ ተሙዬ እንዴት አለ? ተወዳጅ ወንድማችን ተሙን እስኪ ቀይሮ ሲጠይቃቸው እስኪ ዛሬ አይደለም ዛሬ አንተ ነው ክብር እንግዳ ተሙ በትልቁ አርገው ወንድሞች ፈለግዬ፣ ድሉ መዝሙሬ፣ ዮኒ ቶኒ ልደት፣ ታችም ላይም ያላችሁ ሁላችሁንም ሰላም ብያለሁ። ጠፍታችኋል፣ በጣም ነው ደስ ያለኝ አኬ ከበቂ በላይ የሆነች ጥግ የሆነ መልስ በመመለሱ። ከዚህ በኋላ ምን እንደሚያወሩ እናያለን። ቅድምም አኬ ላይ እንደዚህ ዱላ የሚወረውሩና የሚያነሱ ሰዎች በተለይ በስላሴ በሶስት ፍቃድ ሶስት አማልክትን በመጥራት ጉዳይ ላይ በጣም ስለተጨነቁ ቤታቸው ግራ ስለተጋባ በቲክታክ ላይ ያሉ ስኮላሮቻቸው ተሰብስበው ታላቅ የሆነ መምህር ጠርተው እንዴት ነው ይሄ ሶስት ፍቃድ እንዴት ስላስ በስላሴ አንድኑን የሚል ስብሰባ ሊያካሄዱ ነው ታውቃለህ። እና ያቺን ነገርን ርዕስ ለማስቀየር ሽፍት ለማስቀየር የሚፈጥሩትና የመጋጋጥ እንትን ነው። አኬ ደስ የሚል መልስ መልሷል። ምን ብሏል? እኔ አንድም ቀንም ገድልን አልቀበልም አላምንባቸውም አላልኩም። ገድልን እቀበላለሁ በቃ ገድልን እቀበላለሁ ካለ ከቀበላለሁ በላይ ምንም አይነት ጥያቄ ሊመጣ ስለማይችል በቅዱሳን ስዕል ላይ ያሉ ደግሞ ጥያቄዎች ደግሞ ራሳቸው እያወቁት ባለማወቅ የሚሄዱት ነገር ስለሆነ በጣም ነው ደስ ያለኝ። ርዕስ አንቀይርም፣ ፕሮቴስታንትና ስላሴ አይተዋወቅም። ስንት ፍቃድ አለ? የተነጣጠለ ፍቃድ ነው እና የተነጣጠረው ፍቃድ
ሶስት የተነጣጠለ ፍቃድ ነው ያለው እና ያ የተነጣጠለ ፍቃድ ምንድን ነው? እንዴት ሊነጣጠል ቻለ የሚለው ስለማንቀይር ወደፊትም ልንቀይረው ስለማንችል አትልፉ። ቅዱስ የተባለው ቆይ ሲሶዬ ቆይ አንድ ጊዜ ቆይ ሲሶዬ እድል ሰጣለሁ እድል ሰጣለሁ። ስዕሉ ቅዱስ የተባለው ወረቀቱ እንደ ወረቀት ነው፣ ግን ምስሉ የቅዱሳን ምስል ሲቀመጥበት ቅዱስ ምስል ተባለ። መጽሐፍ ቅዱስን መጽሐፍ ቅዱስ ያስባለው መጽሐፍ ቅዱስ እንደ ማንኛውም ወረቀት ነው፣ ነገር ግን እላዩ ላይ የተጻፈው ጽሑፍ ቅዱስ መጽሐፍ አስብሎታል ተብሎ ከተመለሰላቸው መጽሐፍ ቅዱስን መጽሐፍ ቅዱስ ያስባለው ወረቀትነቱ አይደለም፣ ወረቀቱ ላይ ያለፈው ያረፈው ጽሑፍ ነው። ያ ጽሑፍ መጽሐፍ ቅዱስ አስብሎታል እንጂ ያ መጽሐፍ ቅዱስ እንደ ማንኛውም ወረቀት ነው ተብሎ በትክክል ከተነገራችሁ፣ መቼም ይሄን ለመረዳት ሰው መሆን በቂ ሰው መሆን በቂ ነው። ሰው ከሆንክ ደግሞ ይሄን ትረዳለህ። መልሱ ይሄ ነው፣ አለቀ። ስላሴና ጴንጤ አትተዋወቁም። እስከትተዋወቁ ድረስ ዋጋ እንከፍላለን። ርዕስ ሽፋን አንቀይርም። አመሰግናለሁ። እስከ ማታ እስከ ማታ ይኸው ሰላምታ ነው። ሲስ አደረብሽ። ኧረ ስብከት ቃልዮት ያሰማለን። አሜን አሜን። ቃልዮት ያሰማለን። ፓፓ ዮሚ እንዴት አለ? እንዴት አደራችሁ? ሁላችሁንም ሰላም ብያለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን ደህና መጣህልን። ቶኒ ቶኒ ወንድማችን እንዴት አለ? ሰላም ፈለጋ፣ ሁላችሁም ሰላማችሁ ይብዛ። ውሸት ጥሩ አይደለም። ቃልዮት ለመጀመሪያ ጊዜ እኔ ህፃን ሆኜ እንትን ሳድግ ቃልዮት ቤተክርስቲያን ውስጥ ነው ሲልን ሳ ያደግኩት የሆና ኢየሱስ ክርስቶስ መስቀል ላይ ተሰቅሎ እናቱ ማርያም እና መግደላዊት ማርያም ከስር ሆኖ ወደ ላይ እያዩ እንደዛ አይነት ሲል ነበር ቃልዮት ቤተክርስቲያን ውስጥ እና ልጅ ሆኜ እንትን አስታውሳለሁ። እሱን ሳይ ነው ያደግኩት። እግዚአብሔር እና የሆነ በየቤቱ የሚጠቀሙ ሰዎችም ነበሩ። እኛ ቤት አልነበረም፣ ግን በየቤቱ ሰፈር ውስጥ እንትን የቤተ ክርስቲያን ምእመና የሚጠቀሙ ነበሩ ሲላትን እንደዚህ እናንተ አይደለም ሆነን ነው፣ ግን ልጆችን ለማሳያት ለማስተማር እንደዛ አይነት የሚጠቀሙ ሰዎች ነበሩ እና በቤተ ክርስቲያናችን ውስጥ እንደነበረ አስታውሳለሁ። ማርያምና መግደላዊት ማርያም ከታች ሆኖ ኢየሱስ ክርስቶስ ተሰቅሎ ከስር ሆኖ ወደ ላይ እያዩት ነበረ። እኔ ይሄ ውሸት ነው የሚል ካለ እኔ ወንድሜን አምጥቼ ነው እሱ አሁንም ፕሮቴስታንት ቃልዮት ቤተክርስቲያን ውስጥ ነው ያለው በሱ ነው የሚያስመሰክረው ማለት ነው። ዋሽታል ውሸት ነው ካለ እና እንደዛ ነበረ። እኔ ህፃን ሆኜ አስተውስ። አይ ቤኪ እኮ ቤኪ ኢቨን ፕሮቴስታንቲዝምን በደንብ የሚረዳ ሰው አይደለም፣ ዝም ብሎ ችኩል ስለሆነ ነው። ቶንይ ችግር የለውም። ይሄኛው ከዛሬው ቶፒካችን ጋር የዛሬው ቶፒካችን ተወዳጆች፣ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምታስተምረው ትምህርት ከመጽሐፍ ቅዱስ ውጭ ነው ብላችሁ የምታምኑ ፕሮቴስታንት ወንድሞች ትገባላችሁ። ይህ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ትሉናላችሁ፣ እንወያያለን። ስላት ኤቭሪቲንግ ነገር ማለት ነው እንወያያለን። ልደት ሻ ማን ልደት ቃል ይቅርታ፣ ወንድማችን ቆንጆ ቁርስ እየበላው ነው እና ያንተን ፊት ማየት ራሱ ይከብዳል። ይህን እየበሉ ወንድማችን አንድ ቪዲዮ ታጠፋልናለህ ከይቅርታ ጋር አብሮ አይ ድምጣ ክላሽ ያደርጋል። አሊ ፕሊስ እስክጨርስ ሰላም ብያለሁ ላችሁ። እንኳን ደህና መጣ፣ ሁላችሁንም ሰላም ብለናል። ተወዳጆች እንግዲህ ዛሬ ስንጀምር ወንድማችን ቤኪ ጋር ለምንድን ነው ያወራ ነው? ወንድማችን ቤኪ ትልቅ የቀጠፈው ቅጥፈት ስለነበረ ነው። ያ የቀጠፈው ቅጥፈት ደግሞ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መምህራን እና ደግሞ አክሊል ወንድማችን ፍጹም ለየቅል የሆኑ ነገሮችን ተናግረዋል ብሎ ራሱ በአይምሮ የፈጠረውን ነገር ለሆኑ ሰዎች አለ ለሆኑ ሰዎች ለማሳየት የሆነች ሲጋገር ስለነበረ ቤኪ የተናገርከው ነገር ስህተት ነው። አክሊል ቅዱሳት ስዕላትን አላምንም አላለም፣ ፕሊስና ግባና ይቅርታ ጠይቅ ብለን እድል ሰጥተነው ነበረ። ግን ቤኪ ከእድሜው ይልቅ ትንሽ አና ልጅነት ያደላበታል እና ለዛ ሲባል ያው ይቅርታ አልጠየቀም። ለማንኛውም ይሄን ያክል የተናገረው ንግግር ራሱ ራሱን ካዋረደው በቂ ነው። ይቅርታ ባይልም ራሱ የተናገረው ንግግር ራሱን ካዋረደው በቂ ነው። እግዚአብሔር የተመሰገነው።
ከታች ያለውን ሁለት ገስት ለፕሮቴስታንት ወንድማች ለፕሮቴስታንት ወንድሞች ነው ያስቀመጠው። ፕሮቴስታንት ወንድመቶቻችን ዛሬ የዛሬው ቶፒካችን ምንድነው? የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከመጽሐፍ ቅዱስ ውጪ ነው የምትታሰበው ትምህርት ብላችሁ የምታምኑትን ትምህርት መታችሁ ታስቀምጣላችሁ። ይሄው ዲያቆን ያሬዳሉ እነልደታና ድሉዬ እነተሙነቶን ያሉ እንወያያለን። ስለዚህ እናንተ አንድ ትምህርት ይሄ ትምህርት ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መታምኑት ትምህርት ይሄ ትምህርት ከመጽሐፍ ቅዱስ ውጪ ነው ብላችሁ የምታምኑትን ትምህርት ገብታችሁ በማስረጃ እደግሙ አለው በማስረጃ ገብታችሁ ትወያያላችሁ ማለት ነው። ለሁላችሁም እድል እሰጣለሁ። ያነሳን ያለነው ስለ ትምህርት ነው። በኋላ ከገባችሁ በኋላ ያይን ፍጥጥ ጥርስ ግጥጥ ምናምን የለም። እሺ በማስረጃ ነው እኛ ምንመልስላችሁ፣ እናንተም ደግሞ ምክንያት የሆናችሁ ትመልሱልናላችሁ ማለት ነው። እሺ እድል እንሰጣለን። እንግዲህ ለፕሮፌሰር ምናልባት ዲያቆንዬ ከይቅርታ ጋር ቅዱሳት ስዕላትን በተመለከተ እስኪ አንድ ጊዜ የራሳቸው መጽሐፍ ቅዱስ ላይ እኔን ትንሽ አሳድገኝና አንድ ነገር ላሳይ። ቅዱሳት መጽሐፍትን በነገራችን ላይ እነሱ ራሳቸውም ይጠቀሙበታል። ኦኬ ቪዲዮ ጠፋ እንዴ? እሺ ከይቅርታ ጋር አንድ ጊዜ እሺ። ይሄ የነሱ አዲሱ መደበኛ ትርጉም መጽሐፋቸው ነው። ይሄ በተለይ ይቀለል ባለ አማርኛ ብለው በ1997 ዓመተ ምህረት አርመውና አስተካክለው ያወጡት መጽሐፍ ቅዱሳቸው ነው። በዚህ ውስጥ እያንዳንዱ ላይ ማለት ይቻላል ስዕላትን ተጠቅመዋል። እንደውም እነሱ በሚገርም ሁኔታ እንደው መጨረሻ ላይ አዲስ ኪዳንን ማሳያቸዋል። ቅዱሳት ስዕላትን ያልተጠቀሙበት ቦታ የለም። ስለ ሌዋዊ የእጣን መስዋዕት አቀራረብ ሳይቀር በስዕላት ገልጠውታል። እዚህ ጋር አንዳንድ ጊዜ ቅዱሳት ስዕላትን እኛ ቅዱሳት ስዕላት ብለን በመጽሐፍ ቅዱስ ውስጥ የተገለጡትንና የተጻፉትን አውጥተን ስለሳልናቸውና ለሰዎችም ደግሞ ከቃል ይልቅ ቅዱሳት ስዕላት ነገርን የማስረዳት ትልቅ ጉልበት ስላላቸው ያንን ስለምንጠቀምበት ነው። በጣም በሚገርም ሁኔታ አንዳንድ ጊዜ ከሚተቹን ትችቶች ውስጥ አንዱ ምንድን ነው? ኢየሱስ ክርስቶስን ስትስሉት መቼ አይታችሁት? ማን አይቶት የሚል ጥያቄ ያነሳል። እስኪ የእነሱን አዲስ ኪዳን ላይ ደግሞ ልሂድና አንድ ነገር ላሰም። በነገራችን ላይ አዲስ ኪዳን መጽሐፋቸውም ራሱ ሳይቀር በስዕላት ያሸበረቀ ይሄው ስለ ኢየሱስ ክርስቶስ ይሄውነት እዚህ ይሄው ስለ ክርስቶስ ነው። ይሄ የእነሱ ነው። ይሄውነት የእሾህ አክሊል በጌታ ራስ ላይ እንደተደፋበት ብለው ስዕል ስለው እዚህ ላይ ያስቀምጦታል። ይሄው ኢየሱስ ክርስቶስ ብሎ ማለት ነው። ይህንን የኢየሱስ ክርስቶስን ምስል የት አገኙት? በነገራችን ላይ ብርሃኑ ጎበና የተባለ መምህር ቀሲስ ሆኗል መሰለኝ፣ አሁን ከነ መዝሙር ያሬድ አሜሪካን ያገር ያለ ይመስለኛል። እሱ ላይ የታችሁት ከሆነ በዚህ በተለይ አምደ ሃይማኖት በሚለው መጽሐፉ ላይ ስለ ክርስቶስ አንድ ያስቀመጠው ነገር አለ። እንዲሁም በፊት ገጹ ላይ የመጀመሪያ የቤተ ክርስቲያን ሰው በነበሩ ሰዎች የክርስቶስ ስዕል እውነተኛ ምስሉ ይህ ነው ተብሎ ይታመናል ብሎ ከቫቲካንም ከሌሎች ጥንታውያን አብያተ ክርስቲያናት የተወሰደ ምስል አስቀምጧል። እና እነዚህ በጣም በሚገርማችሁ ሁኔታ ያንን ጠጋ አድርጋችሁ እዚህ ጋር ብታመሳስሉት የተሆነ ነገር የተመሳሰለ ነገር አለ። ስለዚህ አንዳንድ ጊዜ ቤተክርስቲያንን መጣችሁ ከመተቸታችሁ እገሌ እንደዚህ ብሏል እንዲያ ብሏል ብላችሁ ከማለታችሁ በፊት መጀመሪያ ግን የራሳችሁንም መጽሐፍት ማየት፣ መመርመር፣ መረዳት ያስፈልጋል ብዬ አምናለሁ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በፈለገ ወይም በድል በድል የተመሰረተች አይደለች። ምናልባት እኔ የግል የሆነ ነገር ይህንን እንደዚህ አይሆንም ስላልኩ ቤተ ክርስቲያን እንዲህ ታምናለች ብሎ ማለት ይሄ በጣም ትልቅ ስህተት ስለሆነ ይህን አስተካክሉት። ይኸው ራሳቸው አለ በጣም ብዙ ነገር አላቸው እነሱ ያልሳሉት ስዕል የለም። ስለዚህ ከእናንተ እንኳ ይሄውነት ይኸው ኢየሱስ ክርስቶስን እንኳ ስላችሁታል ራሳችሁ ማለት ነው። በጣም በሚገርም ሁኔታ ይሄው የኢየሱስ ክርስቶስ እሾህ አክሊል ተደፍቶበት ብላችሁ በራሳችሁ በአዲሱ መደበኛ ትርጉም አስቀምጣችኋል ማለት ነው። ከዚህ አንጻር ያንን እዩት፣ የራሳችሁንም ዞር እያላችሁ ፈትሹ ለማለት ነው። አመሰግናለሁ ድሉዬ። እናመሰግናለን። አንድ ነገር ማስቸገር እፈልጋለሁ። ከዚህ በፊት የላክልኝ አዲስ መደበኛ ትርጉም መጽሐፍ እንዳጋጣሚ ሆኖ በአንዳንድ ጉዳዮች ከእጄ አጥቼዋለሁ እና የሚቻል ከሆነ ድሉዬ ይህንን አዲስ መደበኛ ትርጉም ብትልክልኝ ደስ ይለኛል። የሚቻል ከሆነ ምን የተሰደህም? አይ ቆይ ከልደት ጋር እናጫወታለን። ከልደት ጋር እናጫወታለን። እልክልሃለሁ። አማጺ ቡድን ይዞብን ነው።
አዎ በእውነት ይናገቱብን ነው ችግር የለውም። እሺ ልክላለሁ ችግር የለውም። እሺ ልክላለሁ። እሺ እንቀጥል። የዛሬው ርዕሳችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት ካለ ኑና ፕሮቴስታንቶች ወንድሞች ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ብላችሁ ጠይቁ። እንግዲህ ለሁሉም ፕሮቴስታንቶች እድል እንሰጣለን። ትገባላችሁ። ምክንያቱም ለምሳሌ ትላንትና በነበረ ላይቭ ላይ አይታችኋል አይደለ? አንድ ፕሮቴስታንት ወንድማችን ገባ። ከመጽሐፍ ቅዱስ ውጪ የምናምነው ትምህርት አለ ተወዳጅ ወንድማችን ስንል፣ አዎ ምንድን ነው? ለማርያም ያልሰገደ ክርስቶስ ኢየሱስ እንዳላመነ ነው የሚቆጠረው የሚል ትምህርት አላችሁ። ምኑ ጋር ስንል የለም። አሁን ለእንደዚህ አይነት ለተዝረከረኩ ጥያቄዎች በአጠቃላይ መልስ አንሰጥም። ምክንያታዊ ሆናችሁ ከመጣችሁ ግን ምክንያት የሆነን እንመልስላችኋለን ማለት ነው። ያሬዶ ለአንተ እድል እንስጥ። ካልወረው የሚል አካውንት አለ። መልካም። እሺ፣ በጣም ጥሩ ነገር ነው ያደረጉት ዲያቆን። ይህን መጀመሪያ ክሬዲት ልስጥ። ጥሩ ርዕስ ነው። ብዙ ጊዜ በተለይ አንዳንድ ምስኪን ፕሮቴስታንቶች አሉ፣ በተነገራቸው ስለ ቤተክርስቲያኗ ከሆነ ሰው ሰምተው ከሆነ ፓስተር ሰምተው ወይ ከሆነ ሰው ይሰሙና ከዛ በዛ እውቀት ብቻ አሉ። ልክ እስልምናው ላይ እንደሚያጋጥመን ማለት ነው። የሆነ ኡስታዝ የሆነ ነገር ይነግራቸዋል። ከዛ እኛ ጋር ሲመጡ መጽሐፍ ቅዱሱን ሙሉን አያነቡትም። የሆነች ጥቅስ ብቻ ተመዞ ነው የምትነበበው። ከዛ እኛ ጋር ሲመጡ ግጭት ይፈጠራልና ጥሩ እድል ነው ይመስለኛል ለፕሮቴስታንቶቹ። በተለይ እውነት ለማወቅ ከፈለግ መቀበል የለባችሁም፣ ግዴታ ኦርቶዶክስ መሆን የለባችሁም። ግን እንደ እውነቱን ኦርቶዶክሲያን የሚያምኑት እንዲህ ነው የምናምነው የሚለውን ከእኛ ከአማኞቹ በተሰሙት ጥሩ ነው እና የምጠይቁትን ጥያቄ ነው በመረጃ ብታደረጉት። ወይ ወሬ ወይ ዝም ብሎ የሰማችሁ ተባራሪ ነገር ከሆነ መረጃውን ይዛችሁ እስክትመጡ ድረስ እናንተ መረጃውን ይዛችሁ ብትመጡ፣ አይ ተባራሪ ነገር ዝም ብሎ ሲያልፍ እንዲያው በቃ ውርውር ስል ወይ ሴንትር ላይ ኮመንት ላይ አንብቤ ነው ኦር ቪዲዮ ላይ አይቼ ነው ወይ ነገር እገሌ ሲናገር ሰምቼ ነው የሚለው ነገር ብዙ አያስኬድም። ከቤተክርስቲያኗ መጽሐፍ አላት፣ ቀኖና ዶግማዊ መጽሐፍ አላት። ድርሳናትም ካላችሁ ገላትም ካላችሁ አላት መጽሐፍ። ሰው ምዕራፉን ቁጥሩን እየሰጣችሁን መጽሐፍ ቅዱስም ከሆነ ጥያቄያችሁ ጠይቁን ማለት ነው። እናመሰግናለን። አሪፍ ርዕስ ነው ማለት ፈልጌ ነው። እሺ ካሎራው ሰላም ላንተ ይሁን። ሰላም መዝሙር፣ እንዴት ነው? ደግ ነኝ እግዚአብሔር ይመስገን። ሰላም ነው? ሰላም ሰላም ነው፣ ሁሉ ሰላም ተመስገን። ከየት ቤተ እምነት እንደሆንክና ስምህን ንገራቸው። አይ ቲንክ እኔ አማቅ መሰለኝ፣ ግን ሁላችንም እንድናቅ ብዬ። ካሎራው ነው ስሜ፣ ተጽፏል በዛ። ጥሩ ጥሩ። የት ነው ቤተ እምነት? ወንጌላማኝ ቆየት መብረት የሚባል ቤተ እምነት የለ። እሺ ህይወት ብርሃን ፈለግኝ። ህይወት ብርሃን አንድ ከጫጫታ ውስጥ ጨራርስና አሁን የለም። ኦኬ እሺ፣ ህይወት ብርሃን። እሺ ጥያቄ ምንድን ነው? እዚሁ ስዕላት ላይ ያሬዶ፣ ስዕላት ላይ ያሬዶ፣ ሆን ብለን የምንጠይቃቸው ጥያቄ ተቋርጠዋል። ዲያቆን ጠይቃቸው እና እነሱ ይሄ ትምህርት ነው ሲሉ እንዳልሆነ ተቋርጠው ነበረ። ድጋሚ ደግሙልን፣ አልሰማሁትም። ሶሪ ትንሽ ኔትወርክ ነው። ለፕሮቴስታንት ወንድሞቻችን ስፔሲፊክ አድርገን ሆን ብለን የምንጠይቃቸው ምንድን ነው መሰለህ ያሬዶ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታሰምረው ትምህርት አለ ብላችሁ ታምናላችሁ ወይ ነው። አዎ አለ ካሉ የትኛው ትምህርት ነው ከመጽሐፍ ቅዱስ ውጪ ብለን የምንጠይቀው። ለምሳሌ ስለ ስዕላት ሲል ስለ ስዕላት በመጀመሪያ መጽሐፍ ቅዱሴ እንዳልሆኑ እሱ ፕሩፍ ያደርግልናል። ከዛ እኛ ደግሞ የምናምነው መጽሐፍ ቅዱሴ እንደሆነ ደግሞ በማስረጃ እንመልስለታለን። አለበለዚያ የግል ምልከታቸውን ያበዛሉ ብዬ ነው። በጣም ጥሩ። እሺ አሪፍ አሪፍ ዳይሬክሽን ነው። እሺ ካሮላው ሰምታችኋል ዲያቆንን። ስለዚህ በእሳቸው እንትን ሄድ ቤተክርስቲያኗ ከመጽሐፍ ቅዱስ ውጭ የሆነ ትምህርት ታስተምራለች? አዎ በደንብ። በጣም ጥሩ። ከምታስተምረው መጽሐፍ ቅዱስ ቋንድ ጫጫታውን ፕሊዝ ተረግንትን በል አንድ ቦታውን አንዴ። መዝሙረ ስራ ላይ ስለሆንኩ ነው እና ጫጫታ ሊኖር ይችላል። ገባ። ካልተመቸህ ወይ ሲመች መግባት ነው ወንድሜ። ወሌላ ሰው ድልን ሲመቻ ያለ አሁንስ አሁን አሪፍ ነው። እሺ ጥሩ። ይኸውልህ ካልተመቸ ሲመች መግባት ትችላለህ፣ ግዴታ መሆን የለበትም። እሺ እኔ ጥያቄን አጠራርጌ ልጠይቅና ጥያቄ ያለ ቦታቸው ወንድም አልሆነው
ሳይገለጥላችሁ ለስዕል መስገዱት ነገር ምንድነው? አንድ ሳይገለጥልኝ ያዳመት ስለ ስግደት ካሎራው ለምን ማታዳመት መዝሙር ያዳመትኩ ነው እኮ መዝሙር ላይ ማዳመት ይችላል። ስዕላት መጽሐፍ ቅዱስ አይናቸው ወይስ አይደሉም? እሱ ላይ ቅሬታ የለኝም። ቅሬታ የለኝም ሳይሆን መጀመሪያ መጽሐፍ ማን ጋር ነው? ያሬድ አንተ ጋር ነው መሰለኝ። አንተ ጭራሽ ያለ ፓስፖርት አንተ ጋር መጣ እንዴ ሶይ? ኦኬ እሺ። አድነው ኤም የሚል አካውንት ኦኬ። አቤ ሰላም ነው፣ እንዴት ናችሁ? እግዚአብሔር ይመስገን። እንደምን አለ? አለ ሰላም ናችሁ? እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣው አድነው? እኔ ፕሮቴስታንትም አይደለሁም ኦርቶዶክስም አይደለሁም ኦር ሌሎችም አይደለሁም፣ ግን መጽሐፍ ቅዱስን ግን የማምን ሰው ነኝ። መጽሐፍ ቅዱሱ የራሱ የሆነ ትምህርት አለው፣ የራሱ የሆነ እውነት አለው ብዬ የማምን ሰው ነኝ። ኦኬ፣ ለምንድን ነው ሪኩዌስት ይላክልን? ሪኩዌስት ይላክልን ለምንድን ነው? ኦርቶዶክስ ከመጽሐፍ ቅዱስ ውጭ ትምህርት ታስተምራለች ወይ ለሚለው ጥያቄ እርስ በርስ ለማውራትም ነው። እንደገና ደግሞ አንድ ጥያቄ መጀመሪያ ጠይቄ አብራችሁ ለማውራት ነበረ። አድነው ወንድሜ፣ ወይ ፕሮቴስታንት ሆነ ኦርቶዶክስን ካልነቀፍክ፣ ወይ ሙስሊም ሆነ ኦርቶዶክስን ካልነቀፍክ፣ አንተ ሙስሊም አይደለሁም አልክ፣ ጴንጤም አይደለሁም እምነት የለኝም አልክ፣ ግን ደግሞ ኦርቶዶክስ የምታስተምሩ ትክክል አይደለም ትላለህ። በምን መመዘኛው ሆነክ? መጽሐፍ ቅዱስ መመዘኛውን ራሱ ያመጡት ራሳቸው ሰዎች ናቸው እንጂ መጽሐፍ ቅዱስ ራሱን በራሱ የሚያስተምረው ትምህርት አሁን ኦርቶዶክስም አታስተምርም፣ ፕሮቴስታንትም አታስተምርም፣ ኢቭን ካትሊክ ራሱ ከዛም በእንጃ እንግዲህ። ጥሩ። የት ነው ህብረት ታደርጋለህ? አዎ ከወንድሞቼ ጋር ታደርጋለህ። የት የት ማለት አልገባኝም። ቦታ ያስፈልገዋል እንዴ? አዎ። የት ቤት ውስጥ ነው የምታደርገው? አዎ ከወንድሞቼ ጋር በማገኘው ቦታ በአጠቃላይ አግኝተናል። የእውነቱን ብቻ ለመናገር ነው። እውነት ሲባል ተረጋጋ። ቤቱ ከቤት አትወጡም? ቤት ውስጥ ነው ህብረት የምታደርጉት? ቸርች የላችሁም? አለን እንጂ እንወጣና ከሰዎች ጋር ህብረት እናደርጋለን። ቸርች ቸርቻችሁ ምንድን ነው ስሙ? ስም እንደዚህ የሚባል ነገር የለም። የለውም ቸርች። ጥምቀት ታደርጋላችሁ? ትጠመቃላችሁ? ጥምቀት ያድናል የሚል መጽሐፉት ያስተምራል። እኔ ያድናል አላልኩም እኮ ወንድሜ። ታጠምቃላችሁ ወይ ያልኩት ያሬዱ ከይቅርታ ጋር ግን ወንድማችን ምንም እምነት የለውም ማለት ይቅርታ ማለት ፕሮቴስታንት አይደለም ኦርቶዶክስ አይደለም፣ ግን በመጽሐፍ ቅዱስ ያለ መጽሐፍ ቅዱስ ስንት መጽሐፍ ነው ብለን የምታምነው ወንድማችን? በዚህ ማወቅ ስለሚቻል ከየት እንደመጣ ማለት ነው። መጽሐፍ ቅዱስ ስንት መጽሐፍ ነው ብለን ታምናለን? ማንም ስለ መጽሐፍ ቅዱስ ብዛት 66 ነው 81 ነው ብሎ መናገር አይችልም። አንተ ያዝከው መጽሐፍ አይደለም። መጽሐፍ ቅዱስ የህይወት መጽሐፍ ነው የምትለው ስንቱ መጽሐፍ ነው? እኔ አሁን በእጆች የያዝኩት 66ዎቹ ተንተ ናቸው፣ ተቀራራቢ ናቸው። ግን 66 ነው ብዬ ደግሞ አልወስንም እያልኩ እኮ ነው። በጣም ጥሩ። ስለዚህ አቋም ሳይኖርህ ኢቭን ስለመጽሐፍ በመጽሐፍ ቅዱስ ማለት አንተ አታምንም ማለት ነው። በመጀመሪያ ፕሮቴስታንትም አይደለም ኦርቶዶክስም አይደለም፣ በመጽሐፍ ቅዱስም አታምን። ስለዚህ አንተ ለራስህ ግራ የተጋባ ሰው ነው ወንድማችን። ቢቻል በመጀመሪያ እንደው ስላሉት እግዚአብሔር ብትረዳ ስላሉት እግዚአብሔር ከተረዳ በኋላ ደግሞ መሰረታዊ ስለሆኑ ደግሞ የቤተክርስቲያን ትምህርቶች ቁጭ ለብትማር መልካም ነው እንጂ ምንም በማታውቅበት ሁኔታ ምንም አይነት አቋም ሳይኖር ገብተህ ለው የህይወት መጽሐፍ ነው የምትለው መጽሐፍ ቅዱስ ስንት መጽሐፍ ነው? አይደለም እኮ እየነገርኩ ነው ሰዎች አሁን ባለው ላይ አግሪመንት ነው። 66ም አግሪመንት ነው፣ 81ም አግሪመንት ነው፣ ሁሉም አግሪመንት ነው። አግሪመንት ነው ወይንስ አይደለም? አይደለም። የህይወት መጽሐፍ በመጽሐፍ ቅዱስ አምናለሁ አልከኝ አይደል? ታምናለህ? አላውቅም እኮ ስማኝ፣ አላውቅም። አታውቅም። ስለዚህ በመጽሐፍ ቅዱስ አማኝ ነኝ አትበል።
ገባ እስትንፋሰ እግዚአብሔር በሆኑ አለመሆኑን ሳታቅ አዳም ካሰው ነገር አይደል እንዴ ማታክ ሆነ አላቀም ብላል አይደል ሶስ እናገር አዳምጠኝ እንጂ መጽሐፍ ቅዱስ ስንት መጽሐፍ እንደሆነ ሳታቅ ዝም ብላ አላቀም ከዛ በኋላ ማምኖ ደግሞ መጽሐፍ ቅዱስ ነው እንዴ ይሄ ባልተና መሰለ እንዴ ቤተ ዘመ ብለ ሃይማኖት ክሪት መታደርገው የእግዚአብሔር ቃል በሶ ብላ በርበሬ የሆነ ሽሮ ነው እንዴ ቤተ እንደ ባልተና ውጤት መትቀመመው ምን አይነት እንደው በስመ አብ ወወልድ ወመንፈስ ቅዱስ ያሬዶ ይቅርታ እንደው በዚህ ጣልቃ ስለገባው ችግር የለውም ዲያቆን ችግር የለውም ሰማያዊ ዜጋ ሰላም ብለናል እንዴት ናችሁ ሰላም ናችሁ ወንድሞች እንዴት ናችሁ እግዚአብሔር ይመስገን ማን በልከት ቤተ እምነት ነው ሰማያዊ ይባላል ከፕሮቴስታንት ህብረት ማረገው ከቃለ ህይወት በጣም ጥሩ የእለቱ ያሁን የዛሬው ረሳችን ምንድነው ኦርቶዶክሳዊ ተዋህዶ ቤተክርስቲያን ከመጽሐፍ ቅዱስ ውጪ ትምህርት አስተምራለች ብለህ ታምናለህ መጽሐፍ ቅዱስን ጠብቃለን ሳለ ነገር ግን ይመስለኛል አሁን የምሰማቸው አንዳንድ ትምህርቶች ከመጽሐፍ ቅዱስ ውጪ ናቸው ብዬ አምናለሁ በጣም ጥሩ ስለዚህ አንዱን ትምህርት ታነሳና ከመጽሐፍ ቅዱስ ውጪ ነው ብለህ ያልከውን ከቤተክርስቲያኗ ማስረጃ አንተ ደግሞ የተቃወንክበትን ማስረጃ አንድ ነገር ተሳየናል ማለት ነው ስለዚህ የት አንደኛውን ሜንሽን አርግና ከዛ መጀመሪያ አንተ መጽሐፍ ቅዱስ ይሄው መጽሐፍ ቅዱስ እንዲህ ነው ማለት እናንተ ግን የምትሉት እንዲህ ነው ብለ መጽሐፍ ቅዱስ የሚለውን ተሳየናል ጥቅስም ሆነ ጥቅስ ተጠናለ ቤተክርስቲያን ደግሞ የምታስተምረው ትምህርት ካለ ደግሞ መጽሐፍቶቿን ገልጠ ትምህርቷን አሳይተ ይሄው እዚህ ጋር ደግሞ እንዲህ ብላችኋል እናንተ ብለ ሁሉም ሰው ኮምፔር ማድረግ እንዲመቸው ታረግልናል ማለት ነው ያሪዱ አሁን ስራ ቦታ ሆኜ ስለሆነ አሁን መጻፍ ግለጥም ትለይ ሌላ ቪው ስልክም ስለሌለኝ ቪዲዮ ምናልባት አሳይ አልችልም ግን ሐሳቡን ስነግራ አንተ ስለምታቀው ምናልባት ታረመኝ ወይ ታብራራልኝ ይሆናል እኛ እናወጣለታለን ያሪዱ ጥሩ ያ ትምርቶቹ ነው ትምርቶቹን በሐሳብ ደረጃ አስቀምጠውና ትክክል ካልሆንኩኝ ታስተካክሉኛላችሁ አይ ለምን መሰለ ወንድሜ አሁን ትክክል ካልሆንኩና መሰያሆን አሁን የመረጃ ነው ጊዜው ይሆን ወንድሜ ወይ መረጃውን ይዘህ ስትገባ ስትረጋጋ ቪዲዮ መከፈት ምችል ቦታ ለስቶን ስለምን ምክንያቱም ለምን በጣም ጥንቃቄ ፈልጋል ፐብሊክሊ የሚወራ ነገር ስለሆነ ዛሬ የሚመጣ ሰው ይኖራል ስለዚህ እዛ ኮንፊዥንስ ማንንም ሰው ከመይገባ አንተ እንደኛ እንደኩል መረጃን ይዘናና ከዛ በኋላ እና ያለን ችግር የለው እንጠብቃለን እሺ ሌላ ፕሮቴስታንት ካላችሁ አንድ ቁጥር ጻፉና እዚሁን ወንድሜ አትጣ ስትደርስ ደርሻለሁ ብለ እንጠብቃለን ማለት ነው ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉ። አዎ አንድ ቁጥር ጻፉና ምክንያቱም ብዙ ጊዜ ተከሱናላችሁ እና እስቲ ክሳችሁ እነት ቫሊድ ነው ወይ መጽሐፍ ቅዱሳዊ ነው ወይ ፕሩፍ አለ ወይ የሚለውን ማየት ስለምንፈልግ እንደሱ እናረጋለን እሺ ሰላም እንዴት አደረጃችሁ እግዚአብሔር ይመስገን ማን እንበል ማሉ ባላለሁ ከየት ቤተ እምነት ነው ማሉ ከተቀባ የእግዚአብሔር ቃል ቤተክርስቲያን ከተቀባ የእግዚአብሔር ቃል ቤተክርስቲያን ይቀርታል ሰሞኑን ከተቀባ የእግዚአብሔር ቃል ቤተክርስቲያን ኦኬ አኔ አዲስ ነው ለኔ በምን ሙሉ ወንጌል ናት ካለ ህይወት ናት አይ ራስን ይቻላል በሙሉ ወንጌል ራስን ይቻላል ኖሚኔሽን ሜጋ አካባቢ ያለው ማለት ነው ኦኬ እኔ ሜጋ ላቀ ምን ያው እንደ ኢትዮጵያ ከሆነ ያቁታል ኢትዮጵያ ያሉት ወንድሞቼ እሺ አዎ ልክ ነው ጥሩ እሺ በቅርብ ጊዜ አንድ ወደ ጥያቄ አራ አንዴ በቅርብ ጊዜ አንዴ እሺ እሺ ይቅርታ ችግር የለውም ርዕሳችን ምንድነው ዋው ክሊርሊ ርዕሳችንን እንዳወቃችሁት ማወቅ ስለምፈልግ ነው ርዕሳችን ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኢትዮጵያ ከመጽሐፍ ቅዱስ ውጪ ትምህርት አስተምራለች ብለ ያምናሉ እርሶ? አዎ በጣም ጥሩ እሺ ስለዚህ የትኛውን ትምህርት እሺ ማስረጃውን መስራት ይቅርብ ጊዜ እሺ የሆነ ጫጫታ አለ ጫጫታ አለ አለ አሁን ጫጫታ እሺ አሁን ጥሩ ስለዚህ አሁን ምንድነው የሚያደርጉልን መጀመሪያ የመጽሐፍ ቅዱሱ እንዲህ ይላል ለቀ መጽሐፍ ቅዱሱ ጀምሩልናል መጽሐፍ ቅዱሱ እንዲህ ይላል እናንተ ደግሞ በትምህርታችሁ እንዴት ተላላችሁ ብለው የኛን ትምህርት ከመጽሐፍቶቻችን ሪፈረንስ አድርገው ይጥቅሱልና ማለት ነው ጥሩ
አሁን በቅርብ ጊዜ በቲክቶክም በተለያየ ነገር ሲዛወር የነበረ ዶክተር ቀሲስ ዘመን ለማ የተናገሩት እመቤቴ በብርሃን መጎናጸፊያና በወርቅ ጫማ ተጫምታ ትመጣለች ይላል። ዳጀምሪያ መጣ ቅዱስ ስሙን ስብከት አይደለም እንዴ? አንዴ ስሙኝ አረ ቋንዴ መጽሐፍ ቅዱሱ ቅዱሳኑ አይመጡም የተያለበትን ማስረጃ ይስጡ። ቅዱሳኑ በተለያየ መልኩ ሊገለጡ አይችሉም። በህይወት ስጋ ይሬሉ ታረፉ በኋላ በህይወት ከሬሉ በኋላ በአጽደ ነፍስ ካሉ በኋላ ድጋሚ ሊገለጡ አይችሉም ሊመጡ አይችሉም የሚል ጥቅስ ይስጡ። ዳግም የሚመጣው ለፍርድ የሚቀመጠው ኢየሱስ ክርስቶስ ነው ስለሚለምጽናልኩት እኮ አይመጡም ቅዱሳኑ ቅዱሳስ ከክርስቶስ መገለጥ በኋላ ነው እንደሚነሱ ነው የሚናገረው እንጂ መጀመሪያ ዶክተር ቀሲስ እንደሚሉት መጀመሪያ ማርያም አንዴ ቆይ እሱ ለቆ እንደዛ መጀመሪያ ግን እርሶ መቼም ጴንጤስ ሆኛ ሲቃወም መጽሐፍ ቅዱስ ስለሚለው ስለሚቃወሙ በመጽሐፍ ቅዱስ ቅዱሳን ከሞቱ በኋላ በስጋ ከተለዩ በኋላ ዳግም አይገለጡም ዳግም አይመጡም የሚል ማስረጃ ይስጡ። እንደዚህ አይነት ማስረጃ እንዴት ስለላለው ክርስቶስ ከመጣ በኋላ ዳግም ለፍርድ ከሞት እንደሚነሱ ቅዱሳን ሁሉ ኃጢአተኞች ሁሉ ለፍርድ እንደሚነሱ ይናገራል መጽሐፍ ቅዱስ። ነገር ግን አይመጡም ማለት ነው አይመጡም እንደሚተናገሩት ማለት አይመጡም ማስረጃ ያለውትም ዳግም እንደሚነሱ ነው የሚናገረው መጽሐፍ ቅዱስ። ትንሳኤ ሙታን እንዳለ ነው የሚናገረው እንጂ ዶክተር ቀሲስ የተናገረው እኮ ዳግም የምትመለሰው ማሉ አንድ ጥያቄ ዶክተር ቀሲስ ጋር መጣን መጀመሪያ ይሁን ትስሙኝ ስሙኝ ዶክተር ቀሲስ ስለመቃወም መጽሐፍ ቅዱሳዊ ጥቅስ ይሰጡኛል። መጀመሪያ ቀሲስ ዘበነ ለማ ለመቃወም መጽሐፍ ቅዱስ በይዝ አድርጎ ይቃወሙ መጽሐፍ ቅዱስ ላይ ይስጡን ቅዱሳን በአጸደ ስጋ ከተለዩ በኋላ ዳግም አይገለጡም ወደዚህ ምድር አይገለጡም የሚል ማስረጃ የሚል እንዴት እንሰጣለሁ? ዳግም እንደሚነሳ ኃጢአተኛም ጻድቅም ለፍርድ እንደሚነሳ ነው መጽሐፍ ቅዱስ የሚናገረው። ስለዚህ ማስረጃ የለውም መጽሐፍ ቅዱሳዊ ማስረጃ የለውም። ግን እርሳቸው የተናገሩት ግን ዳግም ለፍርድ እንደምትመጣ ማርያም ነው የሚናገረው። አረ ስሙኝ ቆይ አሁን ሀንን ኮንቲንዩ እንትን አንብበዋል። አረ ስሙ ማስረጃ አለው ተመከረው ሳይሆን ማስረጃ አሉት። ያው ዳግም ለፍርድ የሚመጣው ክርስቶስ ነው ወይስ ማርያም ናት? መጀመሪያ ለፍርድ የሚመጣው ለፍርድ የሚመጣው ማርያም ናት ብለው ምንጭ አሰማራው ነው ታሲሽ ዶክተር ዘነበ። አሁን ማሉ ሲጀምር የተጠየቀው አንተ የተጠየቀው የኢትዮጵያ ኦርቶዶክስ ተዋሕዶ ከመጽሐፍ ቅዱስ ውጪ የምታሰበው ትምህርት ካለ ጋምጣና ጠይቅ ነው። ትልልቅ በጣም ትምህርት አይደለም እንዴ? አንተ ኮሽታ ያለብህ ማርያም ጋር ስለሆነ ማርያም እንደገና በወርቅ ጫማ ተጫምታ ተገልጣ ትመጣለች ብሎ ትልካለች። እንዲህ ምን ነገር አለው? የምትቃወም ከሆነ እንዲህ የሚል ሐሳብ የለም ብለህ ከመጽሐፍ ቅዱስ ላይ ማስረጃ ስጥ። አለበለዚያ ጊዜ አታቃጥል በእናትህ። ኦኬ፣ ሁለተኛም እንሄዳለን፣ ችግር የለም። ሁለተኛም እንሄዳለን። አማላጅ በቃ እንደዚህ እናርግ። ስለማያውቁት ይህን ጥቅስ ስላሳያቸውና ይመልሱልኝ። እንደዛ ነው የሚሻለው። ዲያቆን ጊዜ ከምንፈጅ ምንም ማስረጃ ስለሌላቸው ሌሎቹንም ጊዜ ከምናባክን ይሄ መቼ እንደሆነ ይነግሩኛል። መቼ ነው ቅዱሳን የሚመጡት አሉ? በዳግም ምጽአት። ዳግም ምጽአት ከሞት እንደሚነሱ ኃጢአተኙ ጻድቅ ነው። ከዳግም ምጽአት በፊት ማንም የሚነሳ የሚገለጥ የለም ነው የሚሉት? የለም የለም። አዎ ዳግም ከዳግም ምጽአት በኋላ ከዳግም ምጽአት በፊት የሚገለጥ ማንም የለም። መጽሐፍ ቅዱስ እንደሚለው እንደዛ ነው። ዳግም ምጽአት ነው ሁሉን ለፍርድ የሚነሳው። እሺ ጥሩ። አንድ ሁለት ጥቅሶች ስላሳየሁትና ከዛ በኋላ ይነግሩኛል። የማቴዎስ ወንጌል ምዕራፍ 19 ቁጥር 28 እንዲህ ይላል፣ ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ። እነዚህ ትቀመጣላችሁ የተባሉት እነማን ናቸው? ሐዋርያቶች ናቸው። ኦኬ፣ መቼ ነው የሚቀመጡት? የበጉ ሐዋርያቶች። መቼ ነው የሚቀመጡት? በፍርድ ጊዜ ነው። ዳግም ክርስቶስ በሚመጣ ዳግም በክርስቶስ በሚመጣ ሊፈርዱ ነው የሚቀመጡት።
እና ታዲያ ዕብራውያን 9 እንትን የሚለው ለሰው ልጅ አንዴ መሞት ዳግመኛ ፈራጅ ነው ያለው ነው ጥያቄ ማሉ ይስሙ አንድ ፈራጅ ነው አንድ ፈራጅ እነሱም ነው የሚፈርዱት አንድ ፈራጅ እነሱም ነው የሚፈርዱት ያው በክርስቶስ እንትን ለምሳሌ ያው መጽሐፍ ቅዱስ እንደሚለው አይዞት ለሐዋርያት እንደሚፈርዱት ጥያቄ ዓለምን በእናንተ እንደሚፈረድ ዓለምን በእናንተ እንደሚፈረድ አታቆምን ብሏቸዋል ምንድነው የሚፈርዱት እነሱ ነው የጥያቄ ያው እሱ እንግዲህ እግዚአብሔር ነው የሚያቆም የፍርድ ቀን ሲመጣ በፍርድ ሰዓት እግዚአብሔር ነው የሚያቆም ይሻላል ታንካሎይ ማለት የክርስቶስ ይሆኑ ሁሉ ዓለም እንደሚኮን እንደሚኮንኗት ወይም እንደሚፈርዷት ግን ይናገራል ምንድነው የሚፈርዱት ነው ያልኩት እኔ ሐዋርያቱ በ12 ወንበር ላይ ተቀምጠው እንደምንድነው ፍርዱም እግዚአብሔር ነው የሚያቆም ፍርዱ እንዴት ተነስተው ይችላል እሺ ችግር የለውም ሌላም ላሳዩት እሺ ላሳዩት እሺ ፍርድ ምንድነው አንተ እስቲ ንገረኝ አንዴ ላሳዩት አንዴ ላሳዩት አይ እኔ ማን መልስልኝ እሺ እሺ ሌላ ደግሞ ላሳዩት የዚሁ ማቴዎስ ወንጌል ላይ ሜላል መሰሎት ምዕራፍ 16 ላይ እሺ ቁጥር 15 እናንተ ስነን ማን ደውን ትሉኛላችሁ አላችሁ ሲሞን ጴጥሮስ መልሶ አንተ ክርስቶስ የእግዚአብሔር ልጅ ነህ አለ ኢየሱስ መልሶ እንዲህ አለ የሆነ ልጅ ሲሞን ሆይ በሰማያት ያለ አባት እንጂ ስጋና ደም ይናልገለጠልም አለ ይህን ሲነጋገሩ ሳሉ ማንና ማን ተገለጡ ይላል 19 ላይ 16 ላይ አይደለም 17 ላይ ኤልያስና ሙሴ አዎ ኤልያስና ሙሴ ሙሴ ከየት ነው የመጣው 17 ሙሴ ከየት ነው የመጣው አባፊት ተገልጧል ከየት ነው የመጣው ያው እግዚአብሔር ስለገለጠው ነው አሃ ማንንም አይመጣም አላሉኝም እንዴ ቅድም መምጣት ማለትና በአንዴ በመንፈስ ታይቶ ክርስቶስን አጽናንቶ መመለስ ነው እንዴ ክርስቶስን አጽናንቶ መመለስ ሙሴ ክርስቶስን አጽናንቶ መመለስ ያው የተናገረውን ቃል እንትና አልሰማሁም ክርስቶስ ላይ ጽናና ነው ሙሴ መጣው ለሙሴ እና ኤልያስ ተገለጠ ነው የሚለው ክርስቶስ ላይ ጽናና ነው ወይ ሙሴ መጣው ለያጽናና ምናምን የሚል ሳይሆን ያው የተናገሩትን ቃል አለ በኢየሩሳሌም የመጨረሻ ፍርድ እንትን እንደሚቀበል ይሄን ስለዚህ ጉዳይ ስለ ኢየሩሳሌም ወጣት ነው መግባት ሲነግሩት አይደለም እንደመጣ ምንድነው የነገሩት ሙሴ ምንድነው ለክርስቶስ የነገረው ያው ጽፎ የለም እንድዛ ሙሴ ምንድነው ለክርስቶስ የነገረው አልከኝ ድገምልኛል ያው ስለ ኢየሩሳሌም ስለ ስቅለቱ አይደለም እኔ እንጃ ንገረኝ እስቲ አንተ ንገረኝ እንጂ አኔ መጽሐፍ ቅዱስ ስለ ያስኩ እኮ ነው ምን ችግር አለው ብታነበው እኮ ቀላል እኮ ነው ከፍቻለሁ እኮ ያው ታዲያ በተራራ ላይ የተናገሩትን ነገር ያው ደመና ጋረዳቸውና ሙሴና ኤልያስ ተገለጡ ይላል አይደለም ከዛ ምን አሉ ሙሴ ምን አለ መጽሐፍ ቅዱስ ስለ ያስኩማ ማንበብ ምን ችግር አለው ይሄ ቀላል ነው ማለት ያነበቁ ቀተ ንገረኛን ምን አለ ሙሴ ስለ እስራኤል መውጣት መውጋት ነገረው አጽናን ነው ብለይ ነበር ስለ ክርስቶስ ወደ መቃራኒው መስቀል መሰቀል እንደ ተናገሩት ነው የሚናገረው ማ ሙሴ ተሄዶ ክርስቶስን ተሰቀላል አለው ሲመጣ አይ ጊዜ ያባከ ሲነጋገሩ ነበር ይላል እንግዲህ ምን አሉ ሲነጋገሩ ነበር አይደለም እንደሚለው ስለመስቀል ስቀላት በቀራነው መስቀል ላይ ስለመስቀል አይደለም እንደሚናገሩ በቃ ለሌላ ቀን ያነገልም ቀሮት ማሉ የመጀመሪያው ነገር ምን ተናገሩ የሚለውን መጽሐፍ ቅዱስ ማለት ነው አዳምጡኛል አንዴ ቀይ በረበት ነው የመጀመሪያው ነገር ያው ያዳምጡ ያ መዝሙር አንድ ነገር ልንገር ፍርዱ ምንድነው አልከኝ ፍርዱ አሁን በመጨረሻ ኦኬ ዝም ብሎ ነው እኔ ጊዜ ያባከኑ ኖርሶ አሁን ባካቹ ከይሄ የጥላቻ ዝም ብሎ ምናምን ሳይሆን በእውቀት ገብታቹ አውሩ በቃ በእውቀት ገብታ ጴንጤውንም አታሰደቡነቱ ለምናገር አሁን እኮ ጴንጤውንም ያሰደባቹ እኛ ለጥላቻቹ ለመግለጽ የሆነ ነገር ለመግለጽ በሚል ምንም እንደማታውቁም ጴንጤውን ያሰደባቹ
ስለዚህ የምታቆ በመጽሐፍ ቅዱስ ለደግፉ የምትችሉ ተቋማችሁ ለምሳሌ ኦርቶዶክስ ይሄን ታስተምራለች ከ6 ወር ማለት አልገባኝ የምን 6 ወር ነው ረጅ ለምሳሌ ኦርቶዶክስ ይሄን ታስተምራለች ከዚህ መጽሐፍ ቅዱስ አንጻር ትክክል አይደለም ይሄው ጥቅስ መጽሐፍ ቅዱስ የሚለው እናንተ ደግሞ በመጽሐፍ ቅዱስ ቆን ይሄው እናንተ የምትጠፉት ጥቅስ ይሄ ትክክል አይደለም ብሎ ሰው እንጂ ዝም ብሎ በግምት ወይ የሆነ ጥላቻ ወይ መንደር ወሬ ምናምን አይሁን እንግዲህ ያቆ ሌላው ሳይቀበለኝ ብቻ እንዳልይስ እሺ እሺ ያሊዲዬ በጣም ነው እናመሰግነው ዳኒ የጌታ ልጅ የሚል አካውንት ርቆይ ስላከለን ርቆይ ስላ ጋስ የሚል አለ እና እሱ ጋስቱን ላከለን ጋስ የሚል አለ እሱ ላከለን ከዛ እናስገባለን እናስገባለን ዳኒ የጌታ ልጅ የሚል አካውንት ወይ ኢንቫይት ስናረገ አክሴፕት ያረኩ አይደለም ስለዚህ ጋስ ላከለን እሺ እሺ ታምሉ ወይ ወይ እንዴት ናችሁ ለእግዚአብሔር ይመስገን እሺ ትላንት የጠየቀን ጥያቄ መልስ ተመልሰልናል እንደገና አዲስ ጭቅጭቅ እንደው እኛ ትላንት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከመጽሐፍ ቅዱስ ውጪ ታስተምራለች ያልከን ሐሳብ ምንድነው መሰለ በሰላም ቅዱስ ገብርኤልም በመላእኩ በቅዱስ ገብርኤል ሰላምታ ሰላም ልሻለን በሐሳብሽ ድንግል ነሽ የሚለውን አንቺ ከሴቶች ሁሉ ተለይተሽ ተባረክሽ ነሽ የማጸነሽ ፍሬ የተባረከ ነው ምንለውን ጸሎት ከየት አምጥታችሁ ነው ኦርቶዶክሳን የምትጸልዩት ብለናል ኦኬ ያንን እንድንመልስልህ እናንተም ደግሞ ከተጻፈው አልፋችሁ ጸሎት ስታደርጉ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ የሚለውን ጸሎት ነው ወይስ ጸሎት በፍጹም የትኛው ፕሮቴስታንት ይህን ጸሎት አይጸልይም የምትጸልዩት ምንድነው ሻራባ ጃራባ ጃራባባ ሻባላ ለማር ዶንራ ጃራባባባ ምናምን አይነት ነገር ነው ስለዚህ እንዲህ አይነት ጸሎት እናንተ ጌታ መጣችሁ እሱን መልስልንና እኛ ከመጽሐፍ ቅዱስ ምክንያት የሆነ ለምንድን ነው እንደዚህ ብዬ ጠየቁ መሰለ እናንተ ምን ያክል ምክንያት እንዳልሆናችሁ እኛ ደግሞ ምን ያክል ምክንያት እንደሆነን ማሳየት ስለምፈልግ በል አምጣ ማስረጃ አምጣ እናሳየ ድሉ አንተ ድልን እስጥ ያንን ዲያቆን እየቀጥሉ እናንተ ከ ምን አልከታሉ ማለት ያንን ካልመለስኳት መልስልኝም ማለት ያው ተናንተም አው ምክንያት ሆነ ነው መጠየቅ ያለብህ ምክንያት ሆነ ነው መጠየቅ ያለብህ ምክንያት መጽሐፍ ቅዱስ አንተ ባልደገፈበት ሁኔታ አንተ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ከመጽሐፍ ቅዱስ ውጪ ናት ማለት አትችልም አሁን ሰዓት እንዳትገል ቀጥታ ወደ ገደለው ከመጽሐፍ ቅዱስ ላይ ከየትኛው ክፍል የትኛው የክርስቶስ ሐዋርያ አዳም ተበመጀመሪያ የትኛው የክርስቶስ ሐዋርያ የትኛው የክርስቶስ ኢየሱስ ደቀ መዝሙር የትኛው የቤተክርስቲያን አባት ነው እንዲህ አይነት ለምምር ሲለማመድ ያያችሁ ዝም ብሎ ስድ ንባብ ሲናገር የትኛው የክርስቶስ ደቀ መዝሙር ነው ተመረከታችሁ እንዲህ አይነት ጸሎት ጌታ ያያችሁ አምጣ አሳየን እኛም ደግሞ ከመጽሐፍ ቅዱስ ላይ ወጥተን እናሳያለን ቀጥል ፈለገ አንድ ጊዜ ታዳምጠኝ ይሄንን ፕሮግራም ስታዘጋጅ ይሄንን ላይቭ ስትሪም ስታዘጋጅ ተናንተም እንትን እንዳልከው ማንኛውም ሰው በኦርቶዶክስ ጉዳይ ጥያቄ ያለው መጥቶ እንዲጠይቃችሁና እናንተም ልትመልሱ ነው አይደለ? አይደለም። ጥያቄን ተናንተም ጠይቀያለሁ። አንተ ግን እያደረክ ያለው በእኔ በጥያቄ ፈንታ ሌላ ጥያቄ ነው እየጠየከኛለሁ። አይደለም። አሁን ይሄ ነው ትልቁ ችግር። ያንተም በነገራችን ላይ ያለህበትን ቤተ እምነት የፕሮቴስታንቲዝም ትልቁ ችግር ይሄ ነው። እኛ በነገራችን ላይ ደፍረን እየጠየቅን ያለ ነው ምንድነው መሰለ የትኛውም ፕሮቴስታንት ላይቭ ስትሪም የማይከፍትበት ራስ ነው ይራስ የትኛውም ፕሮቴስታንት ኑ ኦርቶዶክሳውያን እኛ ፕሮቴስታንቶች ከመጽሐፍ ቅዱስ ውጪ የምናስተምረው ትምህርት ካለ ኑና ጠይቁን ብሎ የትኛውም እኔ እቀጣለሁ የትኛውም ፕሮቴስታንት ላይቭ አይከፍትም በዚህ ራስ እኛ ደግሞ ኦርቶዶክሳውያን ቤተክርስቲያናችን ስንዱ ስለሆነች ምን በለ ላይቭ ከፈተን መሰለ ፕሮቴስታንቶች ወንድሞች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ ኑና ጠይቁን። ኑና ጠይቁ ስንል ግን እንዲሁ ዝም ብሎ ሲቃዥ የመጣውን በአጠቃላይ መጥቶ እንዲናገር ነው ወይ አይደለም? ምክንያት የሆነው እንዲጠይቅ ነው። ለምሳሌ ያንተ ጥያቄ መጽሐፍ ቅዱስ በመጀመሪያ ይደግፋል ወይ? ያንተ ጥያቄ መጽሐፍ ቅዱስ ባልደገፈበት ሁኔታ ላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጪ ነው ማለት አትችልም። ስለዚህ ተወዳጅ ወንድማችን በጣም ቀላል ጥያቄ ነው የጠየቀው። በነገራችን ላይ እኛ ለማብራራት ከብዶን አይደለም፣ በጣም ሲምፕል ጥያቄ ነው የጠየቀው። ያንን እኛን መልስልህ አለ።
እንድንመልስልህ የጠየቅንህ ደግሞ ምክንያታ ይሁን አንተ እናንተ ሻራጃ ባራጃ ራባባ በመትሉት አይነት ጸሎት ከታ መጣችሁ አምልኳችሁ ላይ ስትጸልዩ እንደዛ ብላችሁ ነው የምትጸልዩ እንዴ አይነቱን ጸሎት ከታ መጣችሁት እናንተ በላውን በማስረጃ መልስልኝ እኛም በማስረጃ አድርገን መልስልናለን ቀጥል ነገርከኝ እኮ አሁን እንደማትመልስልኝ እኮ ነገርከኝ እኮ ማለት እኔ ጠየቅኩህ ጥያቄ እንደማትመልስልኝ በል ታክ ተከታተል አንተ ብሶት አለብህ ብሶትን ለመናገር ነው የመጣው ይሄ የምታነሱትን ሐሳብ በመጽሐፍ ቅዱስ የማስረጃነት ማለት መጽሐፍ ቅዱስ የማስረጃ ሳይኖራችሁ ዝም ብላችሁ መጣችሁ አትናገሩ ለምሳሌ ልክ እንደዚህ አይነት ወንድማችን ከዚህ ቀደም መጥቶ ምን አለ በታምረ ማርያም መጽሐፋችሁ ላይ ለድንግል ማርያም ያልሰገደ ለድንግል ማርያም ያልሰገደ ምንድን ያለው ኢየሱስ ክርስቶስን እንዳላመለከ ነው የሚቆጠረው ያ ላይ ነው እንደዚህ አይነት ትምህርት አለንኛ ነው ማሳይለው አሁን ስላሉ እነሱ ለድንግል ማርያም ያልሰገደ እንደዚህ ምንድነው ለድንግል ማርያም ያልሰገደ ለክርስቶስ ኢየሱስን እንዳላመለከ ይቆጠራል የሚል ትምህርት አላችሁ ስላለን አዎ አለን ብለን የኛ ትምህርት ያልሆነው ነገር እንደ ትምህርት ገንዘብ አድርገን እናወራ ነው በፍጹም ምክንያት አይሆኑ አያችሁ ላለው ነገር ማስረጃ በመጀመሪያ እንደዚህ የሚል ሐሳብ አለ ወይ በመጀመሪያ ይደግፈዋል ወይ ኢቭን መጽሐፍ እንደዚህ የሚል ሐሳብ አለ ወይ የኛንም መጽሐፍ ገልጦ አምጥቶ ማሳየት ከዛው እጪ ግን እኛም ጭራሽ ባላነበት ሁኔታ ፕላስ ደግሞ አንተ መጽሐፍ ቅዱሱ ባለገፈ ሁኔታ ላይ መጣ አይ በፍጹም ከመጽሐፍ ቅዱሱ እጪ ነው ከመጽሐፍ ቅዱሱ እጪ ነው ልትላት ሽል ስላት መጽሐፍ ቅዱሱ ይሆኖ ሳለ መጽሐፍ ቅዱሱ ባልከለከለበት ሁኔታ አንተ ዝም ብለህ መጣ ስላት መጽሐፍ ቅዱሱ አይደሉምና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ መጽሐፍ ቅዱሱ ይሆን ትላለች ብለህ መጠየቃችሁልም ከሆነ አንተን የሚደግፈን የመጽሐፍ ቅዱስ ቃል አንሳኛ ሳንል ተጋባና ፕሮቴስታንት ወንድማችን የእግዚአብሔር ቃል መጽሐፍ ቅዱስ እንዲህ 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 ይላል እናንተ ኦርቶዶክሳውያን ደግሞ እንዲህ ብላችሁ ታምናላችሁ ይሄ ስህተት ነው ይሄ ከመጽሐፍ ቅዱስ ውጪ ያለ ትምህርት ነው ብላችሁ ጠይቁ ከዛኛ እንመለሳለን ኦኬ ያሬዶ ቀጥል እሺ ለአካሬድ ሰላም በላቸውና ያሬዶን እንቀበል ሰላም ለርሶ ይሁን ለአካሬድ እንዴት ዋላችሁ እንዴት አመሻችሁ ወንድም አለም መዝሙር ያሬድ ነው ምስሌ ያሬድ ሌላ ያሬድ አሉ ለአካሬድ ከታች አሉ ያሬድ ኦኬ ሶሪ ይቅርታ I have a question if you don't mind I have a question እሺ አንዴ ቆይ ሰላም በላቸውና እንድን ሰጣለን ብያለሁ ፈለገ ክብር መዝሙር ሁላችሁም ወንድሞች ከታችም ከላይም ያላችሁቶችም ሁላችሁን ሰላም ብያለሁ አመሰግናለሁ ያው እየተማር ነው በጣም ጥሩ ነው እኔ አንድ ነገር እናገረው ያው ፈለገ ያዘው እንትን ጥሩ ነው እንዴው ላመጡት ጥያቄ ራሱ መንስኤውና የጥያቄው መነሻ እንዴት እንደሚያመጡት ያው እንዳሁን ያለ ጥያቄ ቢጠየቁ እነሱም በተረጋጋ መልኩ ሳይበጠብጡ ወይም ይወርዳሉ ወይም የሆነ ነገር እንትን ይላሉ መፍትሄም ይፈልጋሉ መጽሐፍ ቅዱስን አሁን እነቱን አውቀው ሳይሆን እንዴው ዝም ብሎ ነጥብ ብቻ በመፈለግ አንዳንዴ ቃላትን እንትኖች ያመጡን ስለሚሉ በዚህ ቢከተል ጥሩ ነው አሪፍ ነው ስላስገባችሁኛ መሰግናለሁ ወንድሞች ማራዳው ችግር የለም አለሁኝ ወይ የሚል አካውንት እንጠርታ ኬት ቤት አመነት ነው አላወኩኝ ያሬዳ ፎርክ የማዲንጎ ፎርክ ወንድም ነው ያሬድዬ በእናት ፕሊስ ወንድሜ አታንሰው በቃ ያሬዳ ፎርክ የሚባል ያንድ ኦርቶዶክስ ተዋህዶ እምነት ተከታይ ጥያቄ ያለው ሰው ነው ፕሊስ ችግር የለውም እኔ ብቻ ያሬድዬ እኔና ተቡስ ስለምናወራ ነውና መልካም እሺ አይ በደንብ እንዲያቆ ስለምንፈልገው እንጂ ይላል ምን አለ መሰለ እኔ ራሴን እጄ ልምጣና ፕሊስ እሺ ያሬድ ቦላር ታምላክስ ችግር የለውም ችግር የለም ያሬድዬ መልካም እሺ ያሬድ ኦርቶዶክስ አይ ወንድማችን ነው እና ከባለፈው ጀምሮ ጥያቄዎች ሲኖሩት እየመጣ እየጠየቀን ያለውና ዲያቆን ፈለገን አላስተዋወቅኳቸው ነው ዲያቆን ፈለገ ተዋውቁት ያሬድ አፎርቅ ይባላል እግዚአብሔር ያክብርልኝ ወንድም አለም እንኳን ደህና መጣ እንኳን ደህና ቆየኝ ወንድም አለም ነገም ከነገ ወዲያ በኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የጸናው መጽናት የሚፈልግ አንድ የኦርቶዶክስ ተዋህዶ ልጅ ነኝና የዛሬው ጥያቄ ያሬዶ ቀደም ደውዬልህ ነበር አላነሳምና ዛሬ ስለ አድኗር ለሚኒ ጥያቄ
تنش ياري روندمين كاغنيوت بوهالا بات آم مزاف كدوسن بسو سمان باف جمر كونجينا انت ارتورك سوالو مل سالات باك ادم ميالكوت ايه تلك ناجرنونا كدوس يوهنس بمزاف كدوس يمناكو ايس كريستوسن ودى متموك يوهنس نوت اياكي قالون ديندي نو بيه مارلو جماري باب جماري دياكون كابا باسيبال تال مبال عند نگر علنا عند تارمو اسلام مفلقنا يني تياكي كدوس يوهنس يكتاچ مداني تاچن ايس كريستوسن بمياتم كبت ساعت ارقب وردج انا من تياكي تاكو እኔ በውሃና በመንፈስ አጠምቃለሁ በሚለው ቃል ማለት ነው። ጌታችን ኢየሱስ ክርስቶስን መጥምቁ ዮሐንስ መጀመሪያ ያቀው ነበር። ከታሰረ በኋላ የጠየቀው ጥያቄ ምንድነው? አንተ ነህ ወይንስ ሌላ ሰው እንጠብቅ ይላል። መጀመሪያ እኔ በውሃንም ማጠምቃችሁ እሱ ግን በመንፈስ ቅዱስ የሚያጠምቃችሁ ይመጣል። ብሎ ጥያቄ አድርጎ ነበር። ከዛ በኋላ ቅዱስ ዮሐንስ በሚያጠምቅበት ሰዓት እርግብ በሱስ ቶርድ እኔ አንተን አጠምቀ ዘንድ እንዴት ይገባኛል ብሎ ጠየቀው። ወሽሚስ እዛ ጋር ያቀው ነበር ማለት ነው። ከዛ በኋላ ቅዱስ ዮሐንስ በእስር ቤት በነበረበት ሰዓት አንተን ወይንስ ሌላ ሰውን ጠይቅ ይለዋል። ያ ነገር አይጋጭም ወይ? ايه نغير انبيت مالي لمن قدوس يوهنس مجمّر يوكوت برغب عملاك منفس قدوس يوهد ايه نن ايه اللي جينو السنم سموت سيد قدوس يوهنس السومتو نبارا كذا بوارا دقمو سربيت سيقابا دقمو منالا بمسعف قدوس يتنقر لانتنا هوي انتنا وينس للاسو انتبك بلو تاييكو وش منس قدوس يوهنس مجمّر تساستو نبّر مكنياتو من نبّر إيشن مالسو لي أشي فتعم ملكا عارف تياكي نو ياريدي يا كرب كلن تنقريب تلوكو لعلوننا ترقامي والله سايو بزو كيزي بهي تياكي كمسلموچو ينسال بايزاوي كمسلموچو ينسال لهي تياكي ما اين ميانسو بمكنيات ሙስሊሞቹ ይሄው አያቆም ነበር እንዴት መጽሐፍ ቅዱስ ስለበርሱ ይጋጫል የሚል ሐሳብ ለማንጣት ይሄን ጊዜ ይሄን ይተከማሉ ብዙ ጊዜ እና ምንም አርፍ ጥያቄ ነው ባይ ዘ ወይ በሱ ምክንያት ቶንጌ ምራፍ 11 ላይ ያለቃል ነው ሁለተኛው ክፍለውም እናገኘው ሉቃስ ወንጌል ምራፍ 7 ላይ እናገኘዋለን ሉቃስ ወንጌል ምራፍ 7 ቁጥር 22 እና ከዛ ደግሞ የማቴዎስ ወንጌል ምራፍ 11 ቁጥር 5 ሁለቱንም ላይ እንዴት አርጎ ትርጓሚያችን እንደይፈታው ለሳያችሁ ና በጣም ጥሩ ፍቻ አለ ምን ማለት ነው አንተ ነው ወይስ ሌላ ሰውን ጠብቅ ሲባል ወነት ያቆም ጌታን ምን ይያለ ነው የሚለው ላሳይ እሺ መጀመሪያ ከማቴዎስ ወንጌል ምዕራፍ 11 ቁጥር 5 ያለው እንዴ ያሬዶይ ፕሊስ ወንድማለም ፕሊስ መጀመሪያ ስለ ቅዱስ ዮሐንስ የነበረው ታሪክ የነበረው ቅዱስና ግለጸልንና ከነበረው ቅዱስና አንጻር አይጋጭም ወይ ይሄንን መልስልኝ መጀመሪያ ስለ ቅዱስ ዮሐንስ ያለውን ነገር ነገር ከኢየሱስ ክርስቶስ ቀጥሎ ቅዱስ የሚባለው በመጽሐፍ ቅዱስ ዮሐንስ ነው መልካም እሺ ጥሩ ችግር የለውም እሺ ባጭር ባጭር ላስቀምጥ እንግዲህ ቅዱስና ለቅዱሳን እግዚአብሔር ቅዱስናን ይሰጣል እግዚአብሔር ዮሐንስ ብቻ አይደለም ብዙ ቅዱሳን ተብለዋል ብዙ ቅዱሳን አሉ። ቅዱሳን ለፍጡራን ሲሰጥ በጸጋ ይባላል የጸጋ ቅዱሳን ይባላሉ። ምክንያቱም ተሰጥቷቸው ከእግዚአብሔር ሰጪ ያለው ባለቤት አለ የዛ ቅዱስና። እግዚአብሔር ግን ቅዱስ ሲባል ግን ሰጪ የለውም በባህሪው ቅዱስ ነው። ለምሳሌ እኔ ቅዱስ ነኝና እናንተ ቅዱሳን ነው ተብሏል። ስለዚህ እግዚአብሔር በባህሪው ቅዱስ ነው። ቅዱስናን ግን እንድንኖር ግን ለሁላችንም ይሄ የቅዱስና ህይወት በቅዱስና እንድንኖር ሰጥቷል። ስለዚህ ዮሐንስ በእንደምናገኘው ሉቃስ ወንጌል እንደምናገኘው ለመጀመሪያ ጊዜ ቅዱስ ገብርኤል ሄዶ ወደ መቤታችን ከመሄዱ ከስድስት ወር በፊት የዮሐንስ አባት ዘካርያስ ካህኑ ዘካርያስ ጋር ሄዶ
ያበሰረ ነው ትንቢትም የተነገረለት ነው በትንቢተ ኢሳይያስ ላይ የተነገረት ነው ስለ ዮሐንስ በበረሃ የሚጮህ ጎባጣው ይቅና ተራራው ይቅና ይያለ በበረሃ የሚጮህ ጥርጊያ የሚያዘጋጅ ተብሎ የተነገረለት ተብሎ በትንቢተ ኢሳይያስ ያቀር ትንቢት የተቀመጠለት ነው ማ መጥምቀ መለኮት ቅዱስ ዮሐንስ ዮሐንስ እንግዲህ ወንጌል ዮሐንስ አለ ከዛ ደግሞ መጥምቀ መለኮት ቅዱስ ዮሐንስ አለ ዮሐንስ ወንጌልን ጻፈውና ዮሐንስ ራእይን ጻፈው ዮሐንስ መልእክትን ጻፈው ወንጌል ዮሐንስ ነው አሁን የምናወራው ግን ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ነው ስለ አጥማቂው ወይም አንገቱ ታርዶ በሰማዕትነት ስላረፈው ማለት ነው ስለዚህ ዮሐንስ በብስራተ ገብርኤል ተወለደ ከናቱ ከኤልሳቤት ከአባቱ ከዘካርያስ የተወለደ ነው ትንቢት የተነገረለት ነው ጌታውን ያጠመቀ ነው የጌታ መንገድ የሚጠርግ ተብሎ የተነገረለት ነው የንስሐ ጥምቀት የሚያጠምቅ ተብሎ ለጌታ የሚሆኑትን ልባቸውን የሚያቀና የሚያዘጋጅ መንገድ ጠራጊ የተባለ መጥምቀ መለኮት የተባለ ጌታውን ያጠመቀ ፈጣሪውን ያጠመቀ እና ደግሞ ኦሬዲ በነቢያት ደግሞ ራሱ መንፈስ ቅዱስ ስለሱ ያስመሰከረ ታላቅ ነብይ ነው የመጨረሻው የአዲስ ኪዳን ነው ቀርታው እንደማለም አረዴ ካቋረጥከኝ ሐሳቤስ በተናል ቀርታ አፍርልው እንደማለም ለምሳሌ ይሄ የኦርቶዶክስ እምነት ተዋህዶ ቤተክርስቲያን ልጆች ናችሁና ኦርቶዶክስ ተዋህዶ እምነት ሁሌ መልሳላትና ኮሜንቱን አትዝጉት ሁሉም ሲነጋገርበት የኛ ኦርቶዶክስ ተዋህዶ እምነት እንደኔ መልስ ያላት ቤተክርስቲያን ናት እና ፕሊስ ኮሜንቱ እንዲቀርብ ኮሜንቱ ሐሳብ እንዲሰበሰብ ነው ሌሎችም እንዲካተሉ ወንድም ማለት ምን መሰለ አንተ መምህር ስትሆን ብዙም ያስቸግሩ ተማሪዎች ባሉበት ያሬዲ ይሁን ኮሜንት ላይ መላለስ ከመጣ የሚያዳምጥ አይኖርም ስለዚህ ግዴለም አንድ ነገር ልንገር ያሬዲ ካንተ ባላቅም ምን አለ መሰለ አንድ አስተማሪ የሚረብሽ ተማሪ እንኳን ቢኖር ትምርቱን ይቀጥላል ኦርቶዶክስ ተዋህዶ እምነት ደግሞ ሁሌ መልስ አላት ስለዚህ ምን አለ መሰለህ በቃ ካጥሩ ከፍቻው አንድ ኮሜንት ያዘጋናል ምን አለ መሰለህ አሁን እዚህ ሙስሊሞችም ይሰሙናል ፕሮቴስታንት ይሰሙናል የጠፋውን በግ የፈለገ አምላክ በእናንተ ተመስሎ የጠፉብን በጎችን እንመለሳቸው እና ስለዚህ ያሬድዬ አውርተኛል በስልክ አቃለው መልስ ያለ አቅም ያለ ልጅ ነህና ፕሊስ ከፈቱት ይነጋገሩ ችግር የለም እሺ ሐሳቡ ላይ ፎከስ እናርግና ጥሩ ኮሜንት ላይ አትመላለሱ ትምህርት ላይ ብቻ ፎከስ አርጉ ሆን ብሎ የሚረብሻችሁን ኮሜንት ላይ ካለ ብዙ ቦታ አትስጡት ትምህርት ላይ ብቻ ፎከስ አርጉ እሺ አንተ ፎከስ አርግ ትምህርት ላይ because ድካም እንዳይሆን አንተም በደንብ ማሳየን እንድትይዘው ስለምፈልግ ነው እሺ የማቴዎስ ወንጌል ምዕራፍ 11 እንዲህ ይላል መጀመሪያ መጽሐፍ ቅዱስ ንባቡን እናነባው እሺ ምን ይላል ወሰው በፈጸመ ጊዜ ኢየሱስ አዘስቶሙ ይልና ጌታችን ኢየሱስ ክርስቶስ ይነን አስተምሮ ከፈጸመ በኋላ በየሀገራች በዞሮ ሊያስተምር ሄደ ይላል ዮሐንስ መጥምቅ በግዞት ቤት ሳለ ጌታችን ኢየሱስ ክርስቶስ ያደረገውን ተአምራት ያስተማረውን ትምህርት የሰራውን ትሩፋት በሰማ ጊዜ ከደቀ መዛሙርቱ ሁለቱ ወደሱ ላከ ተመጣለ ብለን ተስፋ ምናደርግ አንተነ ወይም የሚያጣል ብለን ተስፋ ምናደርገው ሌላ አለ ብሎ ጠየቀ ይላል የብዙዎች ኮንፊውዥን ጥያቄ ነው ይሄው መልሱ እዚሁት ምን ይላል ሐተታ ይላል ወይ ትርጉም ማለት ነው እሱ ተጠራጥሮ አይደለም ይላል ማ ዮሐንስ ወማን ነው ተመጣ አንተ የምትመጣው አንተነህን ብሎ ሲልክ እርሱ ተጠራጥሮስ አይደለም እንዲ ተጠራጥሮ ነበርና እናማ የተላኩ ተጠራጥሮ ነበርና አይተው አምላክነቱን ይረዱት ብለው ነው እንጂ ይላል አስተውሉ ምንድነው የሚለው ዮሐንስ መጥምቅ በግዞት ቤት ሳለ ጌታችን ኢየሱስ ክርስቶስ ያደረገውን ተአምራት ያስተማረውን ትምህርት የሰራውን ትሩፋት በሰማ ጊዜ ከደቀ መዛሙርቱ ሁለቱን ወደርሱ ላከ ይላል ማ ዮሐንስ መጥምቅ ወደማ ወደ ክርስቶስ ሲልካቸው ምን አለ ተመጣለ ብለን ተሰምናደርገው አንተነ ብለን ተስፋ ምናደርገውስ ሌላ አለ ብለው እንዲጠይቁ ላከው ይላል ለምን ድነው እንዲያለው ዮሐንስ ጌታን ስለማያውቀው ጌታን ስላልተረዳው አይደለም እንዳልኩት የጌታና ዮሐንስ በስድስት ወር የእድሜ ልዩነት አለ የእድሜ ልዩነት ማለት ዮሐንስ አስቀድሞ ተወለደ ጌታ ከስድስት ወር ደግሞ ወደ ቅድስት ድንግል ማርያም ሄዶ ገብርኤል አበሰራት እንዲሁም ድንግል ማርያም ስለ ድንግልናዋ
ንጽህናዋ ስትነጋገር ምን አላት አክስትሽ ዘመድሽ ኤልሳቤት እኮ ጸንሳለች ይሁን 6 ወር ሆናት ለእግዚአብሔር የሚሳነው ነገር የለምና የሚገርማችሁ ነገር ዮሐንስ ወንጌል ምዕራፍ 1 ላይ ሜላል እንደውም ጌታ ሲመጣ አይቶ ምን አለ ከኔ በኋላ የሚመጣው ከኔ በፊት የነበረው ነው ብሎ ስለጌታ መሰከረ በደንብ አስተውሉ ከኔ በኋላ የሚመጣው ከኔ በፊት የነበረው ነው ብሎ ጌታን እንደሚያቆ ተናገረ ምን ይያለ ነው ከኔ በኋላ የሚመጣው ሲል አሁን እየመጣ ያያየው ጌታን ስለሆነ አንድም በልደት ይቀድማልና በስድስት ወር ልደት ስለሚቀድመው ከኔ በኋላ መጣ ይለዋል አንድም ደግሞ ዮሐንስ በሰማዕትነት ካረፈ በኋላ የመንግስቱን ነገር እየሰበከ ያስተማረ ደግሞ የሚቀጥል ክርስቶስ ስለሆነ ከኔ በኋላ ይመጣ ይላል ከኔ በፊት ነበር ሲል ደግሞ ክርስቶስ አምላክ ጌታ እንደሆነ ሲመሰክር ነው ከኔ በፊት ነበር ሲል ዮሐንስም ጌታ ዮሐንስም አምላክ እንደሆነ ነው ዮሐንስ ክርስቶስን አይቶ ይሄን ብቻ አልተናገረም ኃጢያትን የሚያሰስር የእግዚአብሔር በግ ብሎ ደግሞ ተናግሯል ክርስቶስንማ ጠንቅቆ ያውቃል ዮሐንስ ታዲያ ለምንድነው ደቀ መዛሙርቱን በግዞት ቤት ሳለ ያደረገውን ታምራት ያስተማሩን ትምርት የሰራውን ተፋ በሰማ ጊዜ ከደቀ መዛሙርቱ ይያዝልኝ እዚህ ጋዝልኝ አንድ ያሬዴ ልጨርስ ምን አለ መሰለህ ጥያቄና መልሳር ላይ ፕሊስ ቆል ጨርስና ሐሳብን ተገልጣለህ ጨርሳለህ ትጨርሳለህ ወድማ ለምን መሰለህ እንደኔነት የጠፉ ወጎችን አለ መሰብሰብ አላማችን አሁን ፖዝ ያርገውና ምን መሰለህ አሁን ቅዱስ ዮሐንስ እዚህ ድረስ ኢየሱስ ክርስቶስን እንደሚያቀው በደንብ እየነገረን ነው አይደለም yes or no ጨርስ ሐሳብን ይፍሻ ኖ yes or no እውነት ነው ስለዚህ ምን አለ መሰለ በእስር ቤት በነበረበት ሰዓት አንተ ነህ ወይንስ ሌላ እንጠብቅ ለምን አለ መልካ እሺ ያሬድ ተከታተል please አሁን ቀደም አንብቤል ነበር ያለፍኩት አላስተዋልኩም በደንብ አስተውል ያሬዶ እሺ ችግር የለውም ረጋ ብለን በፍቅር እናስረዳለን አንተ ብቻ ግን በደንብ ፎከስ አድርገህ ተከታተል ይሄን ነገር ያሬድየ በደንብ በስልክም ስለምናወራ ነው ይሄን ምጥሪልም እንደው ታቀላርለ የጠፉ ወጎችን መመለስ ነው አላማችን አይደል አሁን የምጠይቅ ነገር ለምታቀል ብዙ ሰዎች እንክሉ ልጅ አሁን ቀድም እናልክ ይሄ የሙስሊሞችም ጥያቄ ነው ብለኛል አሁን ይሄንን ጥያቄ የምጠይቀው አይ ኒድ አንሰር ኦኬ ስለሚጋጭ ፕሊዝ መልስ እንዳለ አቃለሁኝ መልሱን ከመመለሰ ግን በፊት በደንብ እንደኔነት የጠፉ በጎችን እንድትመለስ ለምፈልግ ነው ይሄንን ቃል በደንብ እንድትረዳይ ስለምፈልግ ቴንክ ዩ እሺ መልካም ተከታተልኝ በደንብ ማይላል ዮሐንስ መጥምቅ በግዞት ቤት ሳለ ጌታችን ኢየሱስ ክርስቶስ ያደረገውን ታምራት ያስተማረውን ትምህርት የሰራውን ትሩፋ በሰማ ጊዜ ከደቀ መዛሙርቱ ሁለቱን ወደ እርሱ ላከ ከዛ ይሁን ደም ስማቸው አክዋሃና እስጢፋኖስ ይባላሉ ወይቤሎ አንተኑ ዘትመጽ ተመጣለ ብለን ተስፈምና አድርግ አንተነ ወይም ይመጣ ብለን ተስፈምና አድርገው ሌላ አለ ብለው እንዲጠይቁ ላካቸው ይላል አሁን የወንድማችን ያሬዶ ሜሎቹን ጥያቄ እዚህ ጋራ ነው እንዴ ዮሐንስ ጌታን ያውቀው አይደለም እንዴ ለምን እንደ ሌሎቹን ሁለት ደቀ መዛሙርቱን ልኮ አንተነ እንዴ የምትመጣው ለምን አለ ቢሉ ይላል ያው እዚህ ጋር ያሬዶ አሁን አስተውል ትርጉም ይላል ለምን እንደ ያለ ሀተታ እሱ ተጠራጥሮ አይደለም ይላል ዮሐንስማ ተጠራጥሮ አይደለም ጌታን ያውቃል በደም ጠንቋቋል ዮሐንስ ተጠራጥሮ አይደለም ይልቁንም ይላል የላካቸው ሁለቱ ግን ተጠራጥረው ነበርና ይላል ተጠራጥረው ነበርና አይተው አምላክነቱን ይረዱት ብሎ ነው እንጂ ይላል ምን ማለት ነው እነዚያ የላካቸው ይጠራጠሩ ነበር ይመጣል የተባለው መሲሁ እሱ እንደሆነ ይጠራጠሩ ነበር ዮሐንስ ራሱ ሲመሰክርለት ይሄ ያለምን አጥያት የሚያስር እግዚአብሔር በግ ነው ከኔ በፊት የነበረ ነው እያለ ሲመሰክር በእሳትና በውሃጥም በእሳትና መንፈስ ማቋረጥህ ይቅርታ ማቋረጥህ ላይክ መልስ ስለሚፈልግ ነው የተላኩት ሐዋርያቶች ናቸው አይደል ሐዋርያት አይደሉም ዮሐንስ ለቀለም ወንድማ ነው ቆይ ግድ የለም ሰዎች እንድረዱት እመነኝ መልሱ በደንብ ገብቶኛል እመነኝ ካሬድ ጋር በደንብ ባውርተናል የመጣውበት ባክግራውንድ ካሬድ ጋር በደንብ ባውርተናል እመነኝ መልሱን አቀዋለሁ ችግር የለውም አዎ ብዙ ወንድሞቼ እህቶቼ ስለጠፉ አዎ መልስ እንዲያገኙ እንጂ እመነኝ የኦርቶዶክስ ተዋህዶ ልጅ ነኝ ፕሊዝ አንደርስታንድ አድርገኝ ስለዚህ ወደ ዮሐንስ ለምን ተላኩ እነማ ያሬድዬ
አሁን ሁለቱ ደቀ መዛሙርት ሐዋርያቶች አይደሉም ደቀ መዛሙርት ብለን እንጠራ የማን ደቀ መዛሙርት ናቸው አይደል የኢየሱስ ክርስቶስ አይደለም እሱ ኮን ያላስተዋልከው ይሄው አይደል ኦኬ ከዛው እጭ ደግሞ አንዴ ቆይ አንዴ እያጠራን እንሂድ እሺ ይወል ዮሐንስ ደቀ መዛሙርት አሉት የራሱ ገና የጌታ ደቀ መዛሙርት ወይም የሐዋርያት ገና አልተመረጡ ምክንያቱም ጌታ ሳይጠመቅ ጌታ ማስተማር ሳይጀምር በ30 ዘመኑ እስከሞላ እስካልሞላ ድረስ ያ ሁሉ ዘመን ላይ ሐዋርያቱ አልተመረጡም ገና እዚህ ጋር እየተደረገ ያለው የዮሐንስ ደቀ መዛሙርት ናቸው የዮሐንስ ተማሪዎች ማለት ናቸው ኦኬ የዮሐንስ ተማሪዎች ዮሐንስ ሁለቱን ተማሪዎቹን ይላከው ደማ ወደ ጌታ የዮሐንስ ደቀ መዛሙርቶች ሮንግ ናቸው በለኛ ሮንግ ናቸው አይደለም ያሬ ዮሐንስ ኢየሱስ ክርስቶስን በስድስት ወር ነው አይደል የሚያዩ ቅዱስ ዮሐንስ ኢየሱስ ክርስቶስን አልተረዳውም ነበር ኢየሱስ ክርስቶስን ሲያስተምር ደቀ መዛሙርቶቹ አልተረዱትም ነበር አይደለም መልሱን እንደምትመልስ ለማቅ ነው ቅዱስ ዮሐንስ ተረድቶትማ በመጥምቁ ዮሐንስ ባህር ላይ ታጠምቃቸው መልስ እኮ ሰጥቷል መልካም እሺ በኋላ በእሳትና በውሃ የሚያጠምቃቸው ይመጣል ብሎ ነው አንድ የዩኒቨርሲቲ ተማሪዎቹን ሲያስተምር የነበረውን ነገር ነው የሚያወራው አይደል መልካም ላስረዳሽ ችግር የለው እሺ ይኸውልህ በደንብ አስተውል ዮሐንስ ለምሳሌ ማን ነው ገባስ ኦኬ እሺ ዮሐንስ ደቀ መዛሙርት አሉት ወይም ዮሐንስ ተማሪዎች አሉት ኦኬ ለምሳሌ አሁን እኔን ያስተማሩኝ አባት አሉ አይደል እኔን ያስተማሩኝ አባት ወይም ወንጌል ይሰማውባቸው አባት ከኔ በተሻለ ስለ ወንጌል ያቃሉ ከኔ በተሻለ ስለ ቃል እግዚአብሔር ያቃሉ አይደለ ልክ እንደዛ ማለት ነው እናወራሷል እንዴ ለቀጥል ወይስ ለቀጥል ቀጥል ያሪሮ እሺ መልካም ስለዚህ የዮሐንስ ደቀ መዛሙርት ዮሐንስ የሚያስተምራቸው ናቸው ኦኬ ለምሳሌ እኔ አባቶች አባቴ አሉኝ ያስተማሩኝ የኔ አባቴ ያስተማሩኝ ለምሳሌ ስለ ቀጥል ያሪሮ አስተማሩ አይሰማም እንዴ ይወራኩ ነው አይሰማም ኦኬ እሺ ዮሐንስ የመጨረሻው ነብይ ነው እንደ ዮሐንስ ቅዱስ የለም ሳይሆን ከተወለደ ምንድነው የሚለው በርግጥ ከሴቶች ከተወለዱ እንደማለም አረስማኝ የሰማኝ ያሬድ የመለስኩልህ ቆኖ yes or no ኖርዛም ይባል አይደለም ያሬዶ በመጽሐፍ ቅዱስ ከመናቃቸው ሰዎች ኢየሱስ ክርስቶስ ከመሰከረላቸው ሰዎች ውስጥ አንዱ ቅዱስ ዮሐንስ ነው አይደል የመጨረሻው ይሆንልህ ከነ ኤልያስ ያሬድ በላይ አንድ ያደመት ያሬድ አንድ ጊዜ እቺ ላውራ ቆይ ያው ያሬዶ መጽሐፍ ቅዱስን ያነበበ ሊያስረዳ ሲል ማህል ላይ ተገባበትና ቆይ እዚህ ጋር ልጠይቅ ከመጥል አንድ ጊዜ ያሬድ ያነበበውን እንጨርሰውና ከዛ በኋላ ዮሐንስ ነው ቅዱስ የመጨረሻ ነብይ ነው እንዴት አራወቀው ምናም ወደሚለው yes or no ወደሚለው ኩዌሽንስ ብንገበይ ይሻላል አንድ ጊዜ ያሬድ የከፈተውን መጽሐፍ ቅዱሳዊውን ሐሳቡን እንረዳው ሐሳቡ ውስጥ መልሱ ስላለ ነው በመሐል ግን ከተቋረጠ ግን መልሱን አናገኘውም ለዛ ነው ያሬድ ለመዝሙር ያሬድ እድሉን እንስተው ለዛ ይሻላል ኦኬ እሺ ጥሩ ችግር የለውም እሺ ላሳይ ያሬዶ ጥቅስ ያስክ እንግዲህ የመጀመሪያ ዮሐንስ ደቀ መዛሙርት ነበሩት ወይ የሚለው ላሳይ ዮሐንስ በመጀመሪያው ራሱ ደቀ መዛሙርት ነበሩት ወይ ሐዋርያቱ ጌታ ከመምረጡ በፊት ሐዋርያቱን 12ቱን ሐዋርያት
ዮሐንስ ራሱ ደቀ መዛሙርት ነበሩት? አዎ ነበሩት። ማስረጃ አለስት የማቴዎስ ወንጌል ምዕራፍ 9 ቁጥር 4 እንዲህ ይላል። እሺ እዩት። የማቴዎስ ወንጌል ምዕራፍ 9 ቁጥር 4 ላይ ኦኬ፣ ምዕራፍ 9 ቁጥር 4 የማቴዎስ ወንጌል ምዕራፍ 9 ቁጥር 4 እንዴ ያሬ ኢየሱስን ምዕራፉን እስከምትፈልግ ድረስ እስቲ በመጽሐፍ ቅዱስ ስለ ቅዱስ ዮሐንስ የተጻፈው ነገራቸውና የቅዱስ ዮሐንስን ላይክ ክብሩን እንዴት ተጽፎና ከዛ በኋላ ኢየሱስ ክርስቶስ እንዴት እንደሚያጽፍ ያሬዶ ቅድም እኮ እሱን እኮ ደገለስኩል ወንድሜ አይ ቲንክ እየሰማኸኝ አይደለም ሜቢ ወይ በውስጥ እናውራ እንደዚህ ያሻላል ያሬዶ ቆይ ያሬድ ያሬዳ ፎርቅ አንድ ጊዜ ያሬዶ አንድ ጊዜ ትፈቅድልኛለህ አንድ ነገር ልናገር አዎ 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 እሺ እግዚአብሔር ያክብርልኝ በመጀመሪያ ደረጃ ጥያቄዎችን ስንጠይቅ እንግዲህ በኦርቶዶክስ የለበሰን ጠይቅ ማለት ነው ኦርቶዶክስ ቅዱስ ቤተክርስቲያናችን የምታስብሩት ትምህርት በተብራራ መልኩ መረዳት አለበት ምን ለማለት ፈልጌ ነው የቤተክርስቲያናችን ሊቃውንት ያሬድ ይሄንን መናገረው ላንተ ነው ከዛው ደሳቡ ገባለሁ የቤተክርስቲያናችን ሊቃውንት የወንጌል ትምህርትን በምን ይመስሉታል መሰለ የወንጌል ትምህርትና የበሬ ስጋ ተመሳሳይ ነው ምክንያቱም በሬ ከነቁሙ አይበላም በመጀመሪያ ይታረዳል ከታረደ በኋላ ቆዳው ይገፈፋል ቆዳው ከተገፈፈ በኋላ ስጋው ይበለታል ስጋው ከተበለተ በኋላ ራሱ ይከተፋል ከተከተፈ በኋላ በስሎን እንመገባለን የእግዚአብሔርም ቃል እንዲሁ በጥሬው የተጻፈው ነገር እንዲህ ካላል ነው አይባልም ለምን መሰላችሁ እኛ ክርስቲያኖች የተጻፈልን ነገር እናብራራለን እንጂ ለተጻፈው ነገር ማብራሪያ ለመስጠት መሞከር አይደለም እና ባጭሩ የተነሳው ጥያቄ ምንድነው ያሬድ አፈወርቅ ያነሳው ጥያቄ መጥምቀ መለኮት ቅዱስ ዮሐንስ ትልቅ ክብር ያለው ይህ ታላቅ ጻድቅ በክርስቶስ ኢየሱስ አምኖ ነበር እንግዲህ ጌታችን ኢየሱስ ክርስቶስን ከሳቴ ብርሃን ጌታ ኢየሱስ ክርስቶስ ይቅር በለን ይያለ ባጠመቀው ጊዜ ሰማያት ተከፍተው የእግዚአብሔር አብ ድምጽ እንግዲህ ከሰማያት ተሰሙ የሞደው ልጅ ይነውና እርሱን ስሙት አለ እንደገናም ደግሞ መንፈስ ቅዱስ በርግብ አምሳል ወደ እርሱ ወረደ እና ይህ ሁሉ ታምራት ሲደረግ መጥምቀ መለኮት ቅዱስ ዮሐንስ ተመልክቷል እናም ደግሞ በክርስቶስ ኢየሱስ አምኗል እናም በእስር ሆኖ ከእንደገና ዳግም አንተን ለማመስገን በእግዚአብሔር ላመስገን እኮ ነው ያሪ አናይቶክ ፕሊዝ የኔ ላይክ ምን አለ መሰለኝ እኔ ስለማልወድም ለምስጋናው በኋላ አንተ ሞልዶን ንገር የኔ ጥያቄ ምን አለ መሰለኝ እኔ ስጠፋ ፈልጉኛ አሁን እኔ ስጠፋ ፈልገኝ አሁን ምን አለ መሰለኝ የኔ ጥያቄ ወንድም ስማኛ እኔ ጥፋተኛ ልሁን አንታረመኝ ያልኩት ነገር ይሄን የጠፋውን በግ የፈለገ አምላክ አንተ አንዱሁን አሁን ያልከው ነገር በትክክል ይሄ ነው ፕሊዝ ከዚህ መስመር ሳትወጣ ይሄ ከያሬድ ጋር አውርተናል ለሚ ፊኒሽ ከያሬድ ጋር ይሄን ነገር አውርተናል ይሄ ብዙ የኢትዮጵያ ኦርቶዶክስ ተዋህዶ ልጆችን ጠፍተዋል እንፈልጋቸው የኦርቶዶክስ ተዋህዶ ቤተክርስቲያን አንዱ ነኝ ነኝና ይሄንን መንፈሰን ሰጥቷ እንደዚህ አውራለሁ ልፈልጌ ነው ቴንክ ዩ እሺ ጄሪያ ክብርልኝ ግን በተቻለ መጠን አሁንም ልክ ስናገር ጣልቃ ባትገባ መልካም ነው በነገራችን ላይ ተወዳጆች በዚህ አጋጣሚ አንድ ነገር ልንገራችሁ የቤተክርስቲያናችን የስብከት ስርዓት ተመልክታችሁ ከሆነ እንደምታውቁት በቤተክርስቲያን አውደ ምሕረት ላይ መርሃ ግብር መሪና የእለቱን ደግሞ ትምህርት የሚያስተምር የወንጌል ሰባኪ አለ በሁለቱ መካከል ከሁለቱ ውጪ የሚናገር የለም መርሃ ግብር የሚመራው ሰው የሚመሰለው በመጥመቀ መለኮት በቅዱስ ዮሐንስ ነው ወንጌሉን ደግሞ የሚሰብከው ደግሞ ዋናው ሰፊውን ሰዓት ደግሞ የሚዞረው ደግሞ በክርስቶስ ኢየሱስ ይመሰላልና ልክ እነሱ ወንጌልን ሲያስሙ መርሃ ግብር የሚመረውም ደግሞ አጭር ደቂቃ ወስዶ ጥርጊያውን ለመምህሩ ሲያዘጋጅ በመሃል ሐሳብ ምንነሳት ሰዎች ይለም አይደለ በቤተክርስቲያን ስለዚህ ቲክታክ ፕላትፎርሙ ምንም እንኳን በስልካችን ገብተን ምናዳምጥበት ፕላትፎርም ቢሆንም ቃለ እግዚአብሔር ሲሆን ብታዳምጡ መልካም ነው እሺ ልቀጥል ስለዚህ ተወዳጅ ወንድማችን ያሬድ አፈወርቅ ምንድነው ያለው መጥምቀ መለኮት ቅዱስ ዮሐንስ በክርስቶስ ኢየሱስ አምኖ ነበር እና ከዛ በኋላ ሁለት የርሱ ደቀ መዛሙርት ነበሩ እስጢፋኖስና አካው የሚባሉ ሁለት ደቀ መዛሙርቱን ወደ ክርስቶስ ኢየሱስ ልኮ አንድ ጥያቄን ጠይቆ ነበር አንተ ነህ ወይንስ ሌላ አለ ባንተ ነመንበ ወይንስ ሌላ አለ ብላችሁ ጠይቁት ብሎ ልኮ ነበር እና ይሄን ያክል ቅዱስ የሆነ ታላቅ ጻድቅ አባት
ሊያውም መጥምቀ መለኮት ቅዱስ ዮሐንስ ማለት ነው ክርስቶስ ኢየሱስን ያጠመቀ አጥምቆትን በክርስቶስ ኢየሱስ ያመነ ይህ ቅዱስ ስለምን ከዛ በኋላ ዳግም እንደ የነጥ ጥያቄ ጠየቀ የሚል ነው። እዚህ ላይ ሁለት መልሶችን መልስላለሁ በደንብ አዳምጠኝ። በመጀመሪያ ደረጃ በመሰረቱ መጥምቀ መለኮት ቅዱስ ዮሐንስ በልቡ ጥርጣሬ ተፈጥሮ ነው ወይ አይደለም? ይሄ ቤተክርስቲያናችን ትምህርት አይደለም። ጥርጣሬ ተፈጥሮበት ነው እንበል። በደንብ አዳምጡኝ ተወዳጆች። ቅዱሳን በሆኑ ሁሉ በጻድቃን ሰማዕታት ዘንድ በልባቸው ጥርጣሬ ተገኘ የሚል ገላቸው ላይ አነበብን እንበል። የሃይማኖት ጸጸን አያመጣም። በመጀመሪያ የትኛውም ኦርቶዶክሳዊ አይ መጥምቀ መለኮት ቅዱስ ዮሐንስ እዚህ ጋር እኮ ግራ ተጋባ ብሎ ስለምን ወደ ኋላ ያፈገፍጋል? ምክንያቱም የእምነታችን መሰረት የቤተ ክርስቲያናችን ራስ ክርስቶስ ሆኖ ሳለ እኛ ሌሎችን አንመለከትም። እሺ፣ ነገር ግን አልተሳሳተም፣ እመጣበታለሁ፣ አዳምጡኝ። እሺ፣ መጥምቀ መለኮት ቅዱስ ዮሐንስ ይህን ያለው በምክንያት ነው። ምሳሌ ልስጣችሁ። ለምሳሌ ክርስቶስን የሚከተሉ ሰዎች ተጠራጥሮ አያውቁም። ያውቃሉ፣ እንደ ያውቃሉ እንጂ በደንብ መጽሐፍ ቅዱስ በደንብ ተናግሮታል። ከጥግ እስከ ጥግ በክርስቶስ ኢየሱስ ያመኑ ቅዱሳን ተጠራጥረው ያውቃሉ። በነገራችን ላይ ኃጢአትን ማሰብ መጠበቅ እንኳን ለእኛ ለሰዎች ለመላእክት እንኳን አልተቻላቸውም። ለዚህም ነው በታምረ ማርያም መቅድም መጽሐፋችን ላይ መቤታችን ቅድስት ድንግል ማርያም በሁለንተኗ ድንግል እንደሆነች ይናገርና ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመ ወራት ያልተሰጣቸውን ሽተው በድለው ከሰማይ ወደ ምድር ወርዷል ነው ይላል። ስለዚህ መላእክት እንኳን ቢሳሳቱ እነሱ ተሳሳቱ እንላለን እንጂ እምነታችን አይሸረሸርም ነው ባጭሩ። እሺ፣ ግን መጥምቀ መለኮት ቅዱስ ዮሐንስ ተሳስቶ ነበረ ወይ? በፍጹም በፍጹም። ለምሳሌ የክርስቶስ ኢየሱስ ተከታዮች ሆኖ የተጠራጠሩ የሉ? እንመልከት። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ ጌታችን ኢየሱስ ክርስቶስ አንድ ጥያቄ ጠየቀ። መን ይብለኒ ሰብ ለወልደ እጓለ እመሕያው ብሎ ጠየቀ። ሰዎች እኔን ማን ይሉኛል ብሎ ጌታችን ኢየሱስ ክርስቶስን የእሱ ደቀ መዛሙርት ጠየቃቸው፣ ሐዋርያቱን ማለት ነው። ሰዎች እኔን ማን ነው ብሎ ጠየቃቸው። ፕሊስ ማይክል ሚት አድርግ አንድ ጊዜ እባክህ፣ እስክጨርስ ፖይንት እስክጨርስ ጥያቄህን እኔ እቀጥላለሁ። ፕሊስ አዳምጠኝ። ችግር የለውም እመክራለሁ። ያሬድ እባክህን ይሄ ክርስቲያን ስነ ምግባር አይደለም። ኦርቶዶክስን አይደለም በፍጹም። ይሄ ክርስቲያን ስነ ምግባር አይደለም በፍጹም። ይሄ ስህተት ነው። በውስጥ እኔ ደውዬ አወራዋለሁ ዲያቆን ፈለገ። በጣም ያሳዝናል። ሲጀምር ይሄ ክርስቲያን ስነ ምግባር አይደለም። የትም ያክል በነገራችን ላይ ያሬዱ ይቅርታ ጣልቃ ስለገባው፣ በነገራችን ላይ የእምነታችን ጀማሪያ እና ፈጻሚ ጌታችን ኢየሱስ ክርስቶስ መጥቶ ወደ መጥመቀ መለኮት ቅዱስ ዮሐንስ ዘንድ መጥቶ ከገሊላ ወደ ዮርዳኖስ ተጉዞ የተጠመቀው ምሳሌነቱ ምን እንደሆነ ታውቃላችሁ? በየትኛውም የክርስትና ሌቨል ላይ ብትሆኑ ከቃሉ በታች ናችሁ። ስለዚህ ክርስቲያን የስነ ምግባር ኖሯችሁ ነው መማር ያለባችሁ። የእግዚአብሔርን ቃል ስናወራ በክርስቲያን የስነ ምግባር ነው ማዳመጥ ያለባችሁ። ኦርቶዶክሳዊ ከሆንን ኦርቶዶክስ የልብ ይኖራል። እባካችሁ ስለዚህ ወንድማችን እስክንጨርስ ፖይንቱ ምን ላይ እንደሚያልቅ ሳታዳምጥ ፕሊስ ማይክን ከፍተ መናገር የለብን ተወዳጅ ወንድማችን። ለማንኛውም እሱ ያነሳው ጥያቄ ሌሎቻችሁንም የሚመለከት ስለሆነ ዝም ብለን እናነሷለን፣ እንጨርሷለን ሀሳቡን። ምንም ይሄን ያክል ውሃ የሚያነሳ ሀሳብ አይደለም። በነገራችን ላይ የሰባ ሀሳብም አይደለም። እንዲህ አይነቱ ትምህርት የሃይማኖት ሕጸጽን የሚያመጣ ትምህርት አይደለም። ለምሳሌ ቅድም እንዳልኳችሁ በቤተክርስቲያናችን አንድ ቅዱስ አባት በልቡ ተጠራጥሮ ነበር የሚል ሀሳብ አገኝን እንበል። ያሬድ ወንድም አለም ለምን አለም እኔ ላጥፋ አንታርመኝ ካኔቶክ ፕሊስ ማለት ነው አይደለም። የቤተክርስቲያናችን ራስ ማን ብያለሁ? ፈለግዬ ፈለገ አንድ ጊዜ ይቀጥላል እኮ አንድ ጊዜ ፈለገ እኮ ትቀጥላል እኮ ሀሳቡን። ያውል ያሬድ ችግር ምን መሰለ ኖርማል አጥፍተሃል አላጠፋህም አይደለም። ትልቁ ነገር ያንተን ጥፋት አይደለም እኛ እያሳየን ያለ ነው። በውስጥ ከመዝሙር ያሬድ ጋር ጨርሱና ጥያቄው ለም ይሄ ፕላትፎርም ብዙ ፖለቲካ የሚሰራበት ነው። ገብቷል? ሃይማኖታዊ ነገር ነው የምንወያየው። ሌላው የራሱን የፈለገ ድምፅን ሪከርድ አድርጎ ነው የሚፖስተው። አንተ እንደምታስበው አይደለም። አልተረዳኸኝ። ያሬድ የምናገረውን እስክጨርስ ድረስ አዳምጥ። ከዛ በኋላ ሀሳብን ትቀጥላለህ። ያነሳው ሀሳብ ምንድን ነው? መጥምቀ መለኮት ቅዱስ ዮሐንስ በክርስቶስ ኢየሱስ አምኖ ነበረ። ካመነ በኋላ ከእንደገና በእስር ላይ እያለ ሁለት ደቀ መዛሙርቱን እስጢፋኖስና አካው ይባላሉ፣ እነሱን ልኮ አንተ ነህ የምንጠብቅህ ወይንስ ሌላ አንጠብቅ ብሎ ከእንደገና ጠይቆታል። ተጠራጥሯሉ የሚል ሀሳብ
ሰጥተናል እና ይሄ ደግሞ እንደማለም እኔ ኦርቶዶክሳዊ ቤተክርስቲያን ትምህርት ጋር ተያይዞ ምን ማለት እንደሆነ እናስረዳለን። አዳምጥ። በምንም ታምርን ያልፈቅድልህም። እሺ ፕሊስ አዳምጠኝ። እሺ ጌታችን ኢየሱስ ክርስቶስ ፕሊስ ከዚህ በኋላ ማይክ ከፈትክ ታረጋለህ። እስክጨርስ ታችሁረድ ከዛ በኋላ ተመለሳለህ። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ ደቀ መዛሙርቱን ሰብስቦ አንድ ጥያቄ ጠየቃቸው። ማን ይብለኝ ሰብ ለወልደ እግዚአብሔር ሰዎች እኔን ማን ይሉኛል አላቸው። ሐዋርያት ደግሞ ሰዎች ሲሉ የሰሙት ለክርስቶስ ኢየሱስ ነገሩ። አንዳንዶች ኤልያስን ይሉሃል፣ አንዳንዶች ደግሞ ከነቢያት አንዱን ይሉሃል እያሉ ሰዎች ያሉትን በአጠቃላይ ለክርስቶስ ኢየሱስ ነገሩት። ጌታችን ኢየሱስ ክርስቶስ ከዛ በኋላ መልሶ እንዲህ አላቸው፣ እናንተስ ደግሞ እኔን ማን ትሉኛላችሁ አላቸው። እየሰማችሁ ነው? የራሱን ደቀ መዛሙርት ጌታችን ኢየሱስ ክርስቶስ እናንተስ ደግሞ እኔን ማን ትሉኛላችሁ አላቸው። የዚህም ጊዜ ስለ ሰው ሲናገሩ የነበሩ ሐዋርያት በአጠቃላይ ዝምታን መረጡ። እንዲህ ብሎ መናገር አቃታቸው። ሐዋርያት እንዲህ ብሎ መናገር አቃታቸውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም እርስ በርሱ የተመታታ ጋር የተጋበረ ይባላል እንዴ? ተወዳጆች፣ እንዲህ የሚባል ነገር የለም። መልካም። ሐዋርያት ግን መናገር አቃታቸው። ከዛስ ከሁሉም ሊቀ ሐዋርያት ቅዱስ ጴጥሮስ ከተቀመጠበት ብድግ ብሎ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብሎ መለሰለት። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለው። ከዛስ ክርስቶስ ምን አለ? ጴጥሮስ ንዑድነ ክቡርነ፣ ይህንን ቃል የገለጸልህ ስጋዊ ደማዊ መምህር አይደለም በሰማይ ያለ አባት እንጂ ብሎ መለሰለት። በሰማይ ያለ አባት እንጂ። ስለዚህ ክርስቶስ ኢየሱስን ይከተሉ ከነበሩ መካከል ራሱ በልባቸው ጥያቄ ተፈጥሮባቸው የሚያውቁ ኖሮ ያውቃሉ። ለምሳሌ ጴጥሮስ በውሃ እየተራመደ ውሃን ያስገዛለት ክርስቶስ ሆኖ ሳለ ግን ውሃውን ጎንበስሎ ተመልክቶ ያውቃል። ተጠራጥሮ ማለት ነው። ስለመጠራጠሩ ሊሰጥም ነበረ፣ ግን ክርስቶስ አድኖታል። አለቀ። የእምነታችን ግን መሰረት ማን ነው? ክርስቶስ ነው። እሺ እንመለስ። መጥምቀ መለኮት ቅዱስ ዮሐንስ ተጠራጥሮ ነበረ ወይ ክርስቶስ? በፍጹም በፍጹም። እንደዚህ የሚል የቤተ ክርስቲያን ትምህርት የለም። መጥምቀ መለኮት ቅዱስ ዮሐንስ ከሳቴ ብርሃን ክርስቶስ ኢየሱስ ሆይ ይቅር በለን እያለ ጌታችን መድኃኒታችን ኢየሱስ ክርስቶስን ካጠመቀ በኋላ ከእንደገና በእስር ሆኖ በእስር ላይ ሆኖ ተጠራጥሮ ነበረ ወይ? በፍጹም። ይልቁኑ የእርሱ ደቀ መዛሙርት የነበሩት ሁለቱ ሐዋርያት እስጢፋኖስና አካው የሚባሉት ሁለቱ ሐዋርያት የዮሐንስ ደቀ መዛሙርት ማለት ነው፣ የዮሐንስ አገልጋዮች ማለት ነው። እነዚህ ሁለት ደቀ መዛሙርቱ የዮሐንስ ሁለት አገልጋዮቹ በክርስቶስ ኢየሱስ ላይ ጥርጣሬን አደረባቸው። ለምሳሌ ያክል እኔ እዚህ ጋር ይሁዳ አለ። ይሁዳ ለሆነሽ ነገር ያደረገውን ነገር እኔ ብጠራጠር ይሁዳን አይደለም የምጠይቀው፣ መረጃን ፕሩቭ ሊያደርጉልኝ የሚችሉ ሌሎች ሰዎች ነው የምጠይቀው። ቅዱስ ዮሐንስ ግን እውነትም መንገድም ክርስቶስ ኢየሱስ ስለሆነ እውነተኛውን ነገር ጠንቅቀው እንዲያውቁ የተጠራጠሩትን ሁለቱን ደቀ መዛሙርት ሄዱና ጠይቁት ብሎ እነርሱን ራሱ መልሶ ላካቸው። በልባቸው ስለተጠራጠሩ መልስ ከክርስቶስ ዘንድ ያገኙ ዘንድ ሁለቱን ደቀ መዛሙርቱን ወደ ማን ላካቸው? ወደ ክርስቶስ ኢየሱስ። ከዛ ውጭ ግን ቅዱስ ዮሐንስ ተጠራጥሮ ነበር ወይ? በፍጹም። ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ስናወራ ተወዳጆች፣ እንዲህ ቀለል ብለን የምናወራው ነገር አይደለም። መጥምቀ መለኮት ቅዱስ ዮሐንስ ነቢይ ነበር። መጥምቀ መለኮት ቅዱስ ዮሐንስ ሐዋርያም ጭምር ነበር። ጥርጊያውን ያዘጋጀ የክርስቶስ ኢየሱስ አገልጋይ ነው። ከእናቱ ማህፀን ነው። በነገራችን ላይ የክርስቶስን እናት የድንግል ማርያምን ድምፅ ሲሰማ በእናቱ ማህፀን የዘለለው። ስለዚህ ከእናቱ ማህፀን ጀምሮ ታምር የተነገረለት መጥምቀ መለኮት ቅዱስ ዮሐንስ እስር ቤት ከገባ በኋላ በክርስቶስ ኢየሱስ ተጠራጥሯል የሚል መጽሐፍ ቅዱስ ያሰባለ ወይ? በፍጹም እንደዚህ የሚል ትምህርት የለም። ስለዚህ ተወዳጅ ወንድማችን፣ በመሰረቱ እንዲህ አይነት ነጥቦች አይደሉም፣ አይገኙም እኮ። ግን በክርስቶስ ያመኑ ትልልቅ ቅዱሳን እንደው አንዳች ነገር ተጠራጥረው ነበር የሚል ሀሳብ ቢገኝ እንኳን የሃይማኖት ሕጸጽ ያመጣል ወይ? በፍጹም አያመጣም። የቤተ ክርስቲያን መሰረተ የሆኑ የዶክትሪን ትምህርቶች ይሸራረፋሉ ወይ? አይሸራረፉም። እንደዚህ የሚል ሀሳብ የለም። ስለዚህ በመጀመሪያ የምንናገረው ነገር ብናቅ፣ ከዛ ደግሞ መጽሐፉ ምን ማለት ነው ካልን፣ ሳናቅ ደግሞ ከጠየቀን የሚያስረዱን ሰዎች ቢያንስ ብንሰማ መልካም ነው እላለሁ። እንግዲህ ሌላ የምታነሱ ሀሳብ ካለ እንሰማለን። አስገባለሁ። ያሬድን አስገባው እስኪ ካለ። ያሬድ አስገባው። እሺ ያሬድ አፈወርቅ፣ ሌላ የምታነሱ ሀሳብ ካለ ገብተህ ከእንደገና ሀሳብ ማቅረብ ትችላለህ። እሺ፣ በዚህ ላይ አንዳንድ ሀሳቦች ማንሳት የሚፈልጉ ወንድሞች ካሉ ለእነሱ ድል እንስጥ። ይዋድሻለህ።
ይዋድ ኦኬ ያለ እሺ ለማንኛውም በእንግዲህ በቤተክርስቲያናችን ያለውን የሐሳቦችን ትምህርት ለመረዳት ወይ ፈለግዬ ኖርማል ያው ሰውን ታከብራለ እንደ ሰው እንደ አንድ ክርስቲያን ሰው ይከበራል አክብረህ ስትገባ ኮመንት ተዘግቶኛ ለማስተማር ሰው እንዳይረበሽ ስንል ለማስተማር ኮመንት ስንዘጋ ይከፈት ሲል ስንከፍት እንደገና ደግሞ ጥያቄ የሰው ልጅ ማንኛውም ሰው ጥያቄ ሊኖርበት ይችላል መጽሐፍ ቅዱሳዊ ላይ እንደ ሰው ጥያቄ እየመለስን በመሐል ጥያቄው ሊመለስ ሲል ቆቆ እዚህ ጋር ያዘልኝ እየተባለ አይቻለም ያሬዲ ያው ልናስተምር ልንማር ልንወያይ ያወቅነውን ለማሳወቅ ማናውቀውን ደግሞ ከሰዎች እውቀትን ለመገብየት ነውና እንደነዚህ አይነት ሰዎች በጣም እንደዚህ ከሆነ በውስጥ ማግኘት የሚችሉትን ሰው አግኝተው ተስተካክለው ለላይቭ የሚመጥን ቃላቶችን የሚናገሩ ሰዎች ቢሆኑ መልካም ነው ለሚባል ያልሆነ እሱን ከምናተርፈው ይልቅ ታች ላይ የምናስታቸው ሰዎች ይበልጣሉ እና እንደዚህ አይነት ነገሮችን ትንቢል አሪፍ ነው ይዘጋ ሲል ስታከብር ስትሰጋ እንደዚህ ነገሮችን ስታደርግ ሰዎች ሊማሩ ይገባል ለዛ ነው ፈለግ እንደዚህ ነገሮች ቢለመዱ ጥሩ ነው አመሰግናለሁ አዎ ብቻ ሳይሆን በነገራችን ላይ ኦርቶዶክሳዊ ልብ ያስፈልጋል ማለት ክርስቲያናዊ ስነ ምግባርም ያስፈልጋል እንዴት ነው ማለት በቤተ ክርስቲያናችን ስንመጣ እንዴት ነው ያለን ክርስቲያናዊ ስርዓት ክርስቲያናዊ ስነ ምግባር ያስፈልጋል ከልብም ደግሞ ለይቶ ኦርቶዶክሳዊ ልብ ያስፈልጋል ጥያቄን መጠየቅ ይቻላል እኮ ግን በየደቂቃው ጣልቃ እየገቡ ዲስትራክት ያረጉ የረበሹ ግን ነገርን መረዳት ይቻላል ወይ በፍጹም እና ደግሞ ቀድም እንዳልኩት ምንም አይነት ሌቭል ላይ ልትሆኑ ትችላላችሁ በዚህ አጋጣሚ ኦርቶዶክስ የሆኑ ወንድማች በዚህ አጋጣሚ ያሬድ አፈወርቅም ሌሎችም አላቀም እኔ በተለያየ ሁኔታ ላይ ትልልቅ ቦታ ላይ ያላችሁ ሰዎች ልትኖሩ ትችላላችሁ ግን ቤተክርስቲያን ስትመጡ የኛ ተማሪዎች ናችሁ ወደ ቤተ ክርስቲያን ስትመጡ የኛ ተማሪዎች ናችሁ ቆጭ ብላችሁ ቦታችሁን ይዛችሁ ትማራላችሁ እንጂ አውደ ምሕረቱን አይ እኔ አቶ ገሌ ስለሆንኩኝ ለኔ ስጡኝና ካልተናገርኩ ማለት አይቻልም ክርስቶስ ኢየሱስ አምላክ ሆኖ ሳለ ጌታ ሆኖ ሳለ ከገሊላ ወደ ዮርዳኖስ ሄዶ የተጠመቀው ንጉስ ነን ብላችሁ ትምክት እንዳይኖርባችሁ አያችሁ የቤተ ክርስቲያን አገልግሎት በየቤታችን ይምጣ እንዳትሉ ጭምር ስለዚህ ቤተ ክርስቲያን ስትመጡ ልክ እንደ ቤተ ክርስቲያን ልጅነታችሁን አምናችሁ ብትመጡ ከዛ ደግሞ ክርስቲያናይሽን መግበር ቢኖርን ከዛ በቀጠለም ኦርቶዶክስ የለብ ቢኖርን መልካም ነው የተነሱ ሐሳብ በጣም ሲምፕል ነገር ነው እዚህ ግባ የሚባል ሐሳብ አይደለም ወይም ደግሞ በጣም እንደው ከባድ የሚባል የዶክትሪን ትምህርት አይደለም የተነሱ ጥያቄ እንደው መጥምቀ መለኮት ቅዱስ ዮሐንስ ተጠራጥሮ ነበር ወይንስ አይደለም የሚል ነው ያንን ደግሞ አስደግፈን ነገረናል ያሬድ አፈወርቅ ለሌሎቻችሁ ምናልባት እንደው ጥያቄው ነው እንኳን ከተነሳባችሁ ለሌሎቻችሁ እንድታሰውሉት ብለን አንዳንድ ሐሳቦችን አንስተናል ስለዚህ ከዚህ አንፃር እንደው ብትረዱ ባጭሩ መጥምቀ መለኮት ቅዱስ ዮሐንስ ስለሱ ስናወራ እንዲቀላል ነገር አይደለም የምናወራው ከእናቱ ማህፀን ጀምሮ ይዘለለ የጌታችን የኢየሱስ ክርስቶስ የእናቱን ድምጽ ሰምቶ በእናቱ ማህፀን ስለመሰገነው ነብይ ስለሆነው ሐዋርያም ጭምር ስለሆነው ስለመጥምቀ መለኮት ስለቅዱስ ዮሐንስ ነው ያወራን ያለነው እና እንዲሁ ዝም ብለን በቀላሉ አይ የሆነ ጥያቄ ጠይቆ ነበርና ተጠራጥሮ ነበር ወይ ማለት አንችልም የተጻፈልን አይደለም እናብራራውኛ ክርስቲያኖች የተጻፈልን ነው ማብራራት ያለብን ስለዚህ ቀደም እንዳልነው ሁለት የሱ ደቀ መዛሙርት ተጠራጥረው ስለነበር እስጢፋኖስና አካው የሚባሉት ማለት ነው መጥምቀ መለኮት ቅዱስ ዮሐንስ ምን አደረገ ወደ ክርስቶስ መልሶ ላካቸው ሂዱ እንዲህ ብላችሁ ጠይቁት አላችሁ ለምን እንደው ጠይቁት ያላችሁ በልባቸው ተጠራጥረው ስለነበር ክርስቶስ ኢየሱስን ጠይቀው ክርስቶስ ራሱን ይመልስላቸው ስለፈለገ ቅዱስ ዮሐንስ እነሱ ላካቸው ይላል እንጂ መጥምቀ መለኮት ቅዱስ ዮሐንስ የክርስቶስ የእናቱን ድምጽ ሰምቶ በእናቱ ማህፀን ይዘለለ እንዴ ከሳቴ ብርሃን ክርስቶስ ኢየሱስ ሆይ ይቅር በለን ይላል ሰማያዊውን አምላክ በእጆቹ እየዳሰሰ ያጠመቀ ይህን ታላቅ ነብይ ግን ተጠራጥሯል ማለት ነው ወይ በፍጹም አይደለም እዚህ ላይ በቃ ባጭሩ የተወሰነ ደቂቃ ሙሰልና ብዙ መናገር ስለሌለብን ማለት ነው ወደ ርሳችን እንድንመለስ ወንድሞች የምሰጡት ሐሳብ ካለ እድል ስጣችሁ ከዛ በኋላ እንቀጥላለን ይዋድ አለ ይወጣ ያሰማልን ፈለገ ደማችን ትንሽ በጣም ኢሞሽናል ነውና እሺ አረሙኝ ከተሳሳትኩኝ አረሙኝ ይላል ሲነገር ግን ለማረም ፈቃደኛ አይደለም
እታረማለሁ ይላል መጀመሪያ ሲናገር መሃል ላይ ሲገባ እሺ ግን ጣልቃ ይገባም ተባለ ድጋሚ መሃል ሐሳብ ላይ ጣልቃ የሚገባ ከሆነ እንዴ እታረማለሁ ይያሉ ማጥፋት ከባድ ነው እና ለአለመስማት መወሰን ደግሞ ትልቅ አስቸጋሪ ነውና ለማወቅስ ከሆነ ድረስ ሰው ጠይቆ በደንብ መስማት ምን ለማለፍ ፈልገው ነው እኔ ከጠየቁ ጥያቄ ጋር ስለሚገናኝ ይችላል ወይ ብሎ መጀመሪያ መስማት ከዛ በኋላ ነው እኔ ያነሳሁት እንዲህ ነበር ከተሳሳተ እንኳን ማለት ሐሳቡ ካልተገኘ እንኳን እኔ ያነሳሁት እንዲህ ነበር ኦኬ ጥያቄው ግን እንዲህ መስለው ነበር ተብሎ በቀንነት ይታረማል አለበለዚያ ግን ገና ስትጀምር አይ እንትን እኔ መጀመሪያ ላይ ራሱ ሲያስቆም ፈለገ የሆነ ማለት ጥያቄውን ክሊር ለማድረግ ወይም ደግሞ ሐሳቡን ትል ለማድረግ መስሎኝ ነበር አስቆሞ ብዙ የጠፉ ይሄ በተደጋጋሚ ሲለው ሰማሁኝ ታቸውኝ እኔ ራሱ የጠፉ ብዙ አሉን መልሳቸው መሃል ላይ አስቆመ ይሄን ተደግማለ ይሄ በጣም ከባድ ነውና በእንደዚህ ባይሆን ጥሩ ነው እንድማችን ለሌላ ጊዜም ለማንኛውም አሪፍ አርገ ገልጸዋል ቅዱስ ዮሐንስ አፈወርቅም በተመሳሳይ መንገድ ነው የሚገልጸው እነዚህ ደቀመዛሙርት የቅዱስ ዮሐንስ የራሱ ደቀመዛሙርት ናቸው ቅዱስ ዮሐንስ ራሱ ሊጠራጠር ይችላል ብሎ ማሰብ እንዴት ያለ እብደት ነው እንደው ስለ ክርስቶስ ከመመስከሩ በፊት ቢሆን ይሄን የተናገረው ምናልባት እንደው ሳያቀው ቀርቶ ማን እንደሆነ ስላላወቀ ተብሎ ሊገመት ስለሚችል ምናልባት ስላላወቀው ተጠራጠረው ሊባል ይችላል ዮሐንስ ግን ስለ ክርስቶስ ከመሰከረ በኋላ ነው ወደ ወህኒ ቤት የገባው እንግዲህ ሲያጠምቀው መስክሯል እሱ በእሳትና በውሃ ያጠምቃቸዋል የዓለምን ኃጢአት ሁሉ የሚያስወግድ እግዚአብሔር በግ እሱ ነው ብሎ ስለ ሰዎች በእርግጠኝነት መስክሮ እሱ ደግሞ ምስክርነቱን ያገኘው ከሰው ሳይሆን ከአብ ከመንፈስ ቅዱስ ኦኬ የክርስቶስን ማንነት የተገለጸለት ስለ ክርስቶስ መንገድ ሊጠርግ ከምድረ በዳ የመጣ እንዳለው ቅድም ፈለገም ከምድረ በዳ ከመጣ በኋላ ብቻ ያወቀው ሳይሆን ገና በህፃንነቱ በእናቱ ማህፀን ሳለ ጀምሮ የሚያቀው ክርስቶስን ነው ኦኬ የሚያቀው ነው ክርስቶስ ሶ ይሄ ታላቅ አባት ስለ ክርስቶስ እንደው ተጠራጥሮ ማለት በጣም እጅግ ከባድ ነው ምክንያቱም በእርግጠኝነት ስለሱ መስክሯል የዓለምን ሁሉ ኃጢአት የሚያስወግድ የጫማውን እግር እንኳን መፍታት ከቶ የማይቻለኝ ብሎ ቃል በቃል ዮሐንስ መስክሯል ይሄንን ከመሰከረ በኋላ ወደ ወህኒ ራሱ የሚገባው ማለት ሶ ወህኒ ቤት ሆኖ እንደው ፈርቶ ነው ስለ ክርስቶስ እዛ ሆኖ መመስከር ፈርቶ ነው እንዳይባል ደግሞ ዮሐንስ ለሞትም ከቶ ፍጹም የማይፈራ ሰው ነው ምክንያቱም ኦኬ ለምንድን ነው ወህኒ ቤት ራሱ የገባው በነገስታት ፊት ኡነተኛውን ነገር ለመመስከር ወደ ኋላ የማይል ኦኬ ነገስታትም እንደ ህፃናት ኦኬ ሚገስጻቸው ስህተት ከተናገሩ ስህተት ካደረጉ ለሞት ሳይፈራ ኦኬ በፊት ሚዘልፋቸው ታላቅ አባት ነው ሰው እንደው ወህኒ ቤት ሆኖ ስለ ክርስቶስ መናገር ፈርቶ ነው ማለትም በጭራሽ የማይታሰብ ነው አንገቱ የተቀላው ኦኬ ኡነትን ለመመስከር ኡነትን ለመናገር ነውና ሶ ታዲያ ምንድነው ኡነታው ምንድነው ይላል ቅዱስ ዮሐንስ አፈወርቅ ይሄ ሁሉ ከሆነ ታዲያ ስለምን እንደዚህ ያላቸው ደቀ መዛሙርቶቹ ቢባል በክርስቶስ ኢየሱስ ተጠራጥረው ነበር ቅድም ፈለገ ብሎታል እንዴ ምክንያቱም ዮሐንስ ወንጌል ምዕራፍ 3 ከቁጥር 26 ከአይሁዶች ጋር ተከራክረው ነበር የዮሐንስ ደቀ መዛሙርት ማለት ነው ስለ ክርስቶስ ጉዳይ ዮሐንስ ወንጌል ምዕራፍ 3 ከቁጥር 25 ጀምሮ እንዲህ ይላል ስለዚህ በዮሐንስ ደቀ መዛሙርትና ኦኬ በአይሁድ መካከል ስለማንጻት ክርክር ሆነ ወደ ዮሐንስም መጣው መምህር ሆይ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርህለት እንሆ እርሱም ያጠምቃል ሁሉም ወደ እርሱ ይመጣሉ አሉት ይለ ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም እናንተ እኔ ክርስቶስ አይደለሁም ነገር ግን ከእርሱ በፊት ተልኬአለሁ እንዳልኩ ራሳችሁ ተመሰክሩልኝ አላችሁና ዮሐንስ ለደቀ መዛሙርቶቹ ከአይሁዶች ጋር እኮ እንዲህ ተከራከረ ኦኬ አንተ የመሰከርክለትን ሲያጠምቃየ ነው እና ከአይሁዶች ጋር ተከራከረናል ይኸው እኔ ያ ይመጣል የተባለው ክርስቶስ እኔ አይደለሁም እንዳልኩኝ እናንተ ምስክሮቼ ናችሁ ብሏቸው ነበር ሶ አይሁዶች አጠራጥራችሁ እንደነበረ መመልከት ይቻላል ደቀ መዛሙርቶቹ ማለት ስለዚህ
እውነትም ከራሱ ከክርስቶስ ኢየሱስ እንዲያውቁ ወደ ክርስቶስ እንደላካቸው ዮሐንስ ኦኬ እውነቱን ከክርስቶስ ከራሱ እንዲሰሙ እንደላካቸው ማንም ሰው ሊረዳው የሚገባ እውነት መሆኑ መጽሐፍ ግልጽ ነው እና የቅዱስ ዮሐንስ አፈወርቅ አንድምታም እንደዚህ አድርጎ ያብራራዋል እና ይሄን ለማለት ነው እግዚአብሔር ይስጥልኝ ዮሐኔ እናመሰግናለን መምህር ጳውሎስ አሉ ይስማል አሎ አዎ አሎ ጤና ይስጥልን በውስጥም በውጭም ያላችሁ እህት ወንድሞቼ ደህና ናችሁ እንፈለገ ሁላችሁም ለመዝሙርም ደህና ናችሁ እንደምን አላችሁ እኔ እንኳን የተለየ ሐሳብ የለኝም የተወሰነ ነገር ማለት ግን እፈልጋለሁ ምክንያቱም ቅድም ትርጓሜው ያለው እንዳለ ስለሆነ ያለው አባቶቻችን ያሰረዱንን ነው ቅድም ዮሐድም ሲናገሩት የነበሩት እሱን ነው ቅዱስ ዮሐንስም ቅዱስ አትናቴዎስም እንዲሁም ደግሞ ከቅዱስ ያዕቆብ ትርጓሜ ሁሉ መጥቶ ተሰብስቦ የተቀመጠ ነው አባቶቻችን እንዴት ነው የተረጎሙት ከላይና ከታች ያለውን እንዴት ነው አስተርቀውት የሄዱት የሚለውን ነገር በደንብ አስማምቶ ያስቀመጡት ስለሆነ ከትርጓሜው ውጭ ወጥተን እንዲህ ነው ብለን ምንናገረው ነገር የለም ያለው ቃልም ቃል በቃል እሱ ስለሆነ ማለት ነው ሊሆንም አይችልም ያጠመቀው ነው አብሮት የነበረ ነው ከዛ ባለፈ ደግሞ ጌታችን ኢየሱስ ክርስቶስ ከግብጽ ስደት በኋላ ሲመለሱ እመቤታችን ጋራ ደብረ ዲባኖስ ወይም ደግሞ ሊባኖስ ተራራ ላይ ሲደርሱ አግኝተውታል ያውቁታል በደንብ አድርገው ማለት ነው ግን እዚህ ላይ የተቀመጠው ምንድነው ዳእሙ ከመያይምሩ እስራኤል ነው እስራኤል ያውቁት ዘንድ እስራኤል ይረዱት ዘንድ ዮሐንስ ወንጌል 1 28 አካይ ጀምሮ ያለው ቆ በደንብ አድርጎ ነው የሚገልጠው ደቀመዛሙርቱ የሱ ናቸው ወይ የሚለውም እሱ ላይ ይገልጣል በደንብ አድርጎ ማለት ነው ዮሐንስም ቆመ ነበር ሁለቱ ደቀመዛሙርቱም እንደተላከው ወደ ጌታችን ኢየሱስ ክርስቶስ ሲያልፍ ነው አበግኡ ለእግዚአብሔር ዚአት ታጢአታለም ኃጢአትን የሚያስወግድ የእግዚአብሔር በግ እንሆ መጥቷል ዚአለ ብሎ ለደቀመዛሙርቱ እንደነገረም ያስረዳል በሚቀጥለው ያለው ግን እስር ቤት ላይ ሆኖ የተናገረው እሱን ነው ያልተረዱ ሰዎች ነበሩ እንዲረዱት ነው ይታወቃል እኮ አሁን እኮ መልሶ እዚህ ሚዲያ ላይ ትላንት የተጠየቀ ጥያቄ ዛሬ መልሶ ቢጠየቅ መልስ ይሰጥበታል ለምን ከተባለ ትላንት ያልነበረ ሰው ዛሬ ስለሚኖር ትላንት ወዲያ ያልመጣ ሰው ዛሬ ስለሚመጣ እና ያንን ለማስረዳት ነው ምናልባት ከወንድማችን ጋር በተገናኘ ግን ትንሽ እንትን ያለ ነገር ያየሁት ነው ማለት የተደነጋገረ ነገር ነው ለማንሳት እየሞከረ የነበረው መረጋጋት አልቻለም በደንብ በኦርቶዶክሳዊ እይታ በደንብ መታየት አለበት የሚል ሐሳብ መስጠት ፈልጋለሁ ምናልባት ከመዝሙር ጋራ ከሆነ የሚገናኙት የሚተዋወቁት ከሱ ጋራ ከሆነ በደንብ አድርጎ መምከር ይጠበቅበታል በደንብ አድርጎ መያዝ ያስፈልገዋል ምክንያቱም እንዲህ አይነት ስሜት አይደለም ኦርቶዶክሳዊ ስሜት የሚባለው ለመረዳት ከሆነ ጥያቄው እንዲህ አይደለም መረዳት የሚባለው እና ገና ጀማሪ አንባቢም ይመስለኛል ገና እንደው አንድ መጽሐፍ ወይ ሁለት መጽሐፍ አይነት ያነበበ ሰው መስሎ ነው የሚሰማኝና በደንብ እስኪበስል ድረስ እስኪያነብ አይምሮውን በመጽሐፍ ቅዱስ እስኪያሾው ድረስ ጥሩ አድርጎ እንዲያነብ ብትገፋፉት የተሻለ ነው አጠገቡ ላይ ያላችሁ እምታውቁት ማለት ነው አንዲት ገና ነው በቃ የመጀመሪያ ንባቡ ነው ይሄ ምንም አልተረዳው ምንም ማለት ነው እናልባት በሱ ዘንድ እንዲህ ነው ደህና ነው ብሎ አስቦ ሊሆን ይችላል ወይም ደግሞ በጣም ጠንከር ያለ ጠጠር ያለ ጥሬ የሆነ ባቄላ የሆነ ጥያቄ እየመጣ ብሎ ሊሆን ይችላል ግን ይሄው በጣም ትንሽ የጥያቄ ነው ምንም አይደለም ምን ማለት ነው የሚለውን ሐሳብ ብቻ ጠይቀን ምንረዳበት ነገር ነው እና ገና ጀማሪም ከመሆኑ አንፃር በደንብ መመከር የሚፈልግ ነው ይመስለኛልና ሁለት ሌላው መጽሐፍ ቅዱስን ከመረዳታችን በፊት ወይ መጽሐፍ ቅዱስን ከማንበባችን በፊት የፍልስፍና መጻሕፍትን ካነበብን ጉድ የሚሰሩ እነሱ ናቸው በጣም ጥንቃቄ የሚያስፈልገው ማለት ነው የፍልስፍና መጻሕፍት ሲነበቡ ቀድሚያ እነሱ ከሆነ ኮንክሪት ሆኖ የተሞሉብን አይምሮአችንን የያዙት እነሱ ከሆኑ በእነሱ ልክ መጻሕፍቶቻችን ሁሉ ለመመዘን ይመከራል ቀድሚያ ግን መነበብ ያለበት መጽሐፍ ቅዱስ ነው መጽሐፍ ቅዱስ ከተነበበ ኮንክሪት ሆኖ የሚሞላልን አይምሮአችንን የሚይዝልን እሱ ከሆነ ሌሎችን መጻሕፍት በመጽሐፍ ቅዱስ እንመዝናለን መጽሐፍ ቅዱስ እኛን ይገዛናል እንጂ እኛ መጽሐፍ ቅዱስን አንገዛም መጽሐፍ ቅዱስ እኛን ይመራናል እንጂ እኛ መጽሐፍ ቅዱስን አይደለም ምንመራው ወደ መጽሐፍ ቅዱስ ሐሳብ ነው ጥያቄያችንም አስተምሯችንም መልሳችንም መምጣት ያለበት እንጂ እሱ አይደለም ወደኛ ሐሳብ የሚመጣው በእኛ ሐሳብ ልክ ለመስፋት ሙከራ ማድረግ በፍጹም አይቻልም በፍጹም መጽሐፍ ቅዱስ ስለሆነ ማለት ነው የሰው ልጆችና እግዚአብሔር የተገናኙበት ድልድዩ መሰላሉ ታሪኩ እሱ ስለሆነ መረዳት ያስፈልጋል እና ከሌሎች አንፃር ሆኖ አይደለም መጠየቅ ያለበት መረዳትም ካለበት መጠየቅም ካለበት ከኛ ኦርቶዶክሳዊ ቤተክርስቲያን ውስጥ ከሆነ ያለው ወንድማችን
ከውስጥ ሆኖ እንዳለ ሰው መረዳት ከሆነ ይፈልገው ይሄ ነው የኔ ጥያቄ ይሄ ነው እና እንዴት ታዩታላችሁ እንዲህ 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 ነው መልሱ ተብሎ ከተነገረ በኋላ ደግሞ አይ ይሄ ከዚህ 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 አንጻርስ እንዴት ይታያል ሊቃውንት አባቶች ምን ብሎ ነው የተረጎሙት አተታ ሰጪዎችስ አመስጣሪዎችስ ነጠላ ተርጓሚያንስ ደም ብቆ ትርጉሚስ ሲሰጥ ነበር አይደል የአንጾኪያና የእስክንድርያ ትርጓሚዎች የተለያየ ትርጓሚዎች ሲሰጡ ነበር እስክንድርያው ላይ ሌላ ካለ ከዚህ ደግሞ ከአንጾኪያው ትርጉም ላይ ሌላ ካለ የኢትዮጵያ መተርጉማን ደግሞ የተለየ አስተያየት ሰጥተውበት ከሆነ የተለየ አተርጓጎም ሰጥተውት ከሆነ ምን ብናደርግሻል እስቲ ይታይ እስቲ የሚለውን ነገር ነው መጠየቅ ያለበት እንጂ ኦርቶዶክሳዊ ሆኖ በሌላ እምነት ተተክቶ ሊሟገት አይገባም በፍጹም ማለት ነው ኦርቶዶክሳዊ ነኝ ብሎ ካመነ ደጋግሞ ሲናገር ሰምቻለሁ ደጋግሞ እኔ ኦርቶዶክሳዊ ነኝ ቤተክርስቲያን ያደግኩኝ ነገም መውጣትም አልፈልግ በዚህ ቤተክርስቲያን ላይ ጸንቼ ልኖር የምፈልግ ነኝ ጥሩ እኛ አንጠላም ማንጠላ ይሄንን ግን እንዲህ ነው ወይ የሚኖረው እንዲህ ነው ወይ የሚጠየቀው እንደዚህ ነው ወይ መልስ ሲሰጥስ እንዲህ ነው ወይ አቀባበላችን እንደዚህ ከሆነ በጣም ትልቅ ችግር አለ እና ከውስጥም ያሉት እንዲህ ገስት የሚልቁም አስገቡን የሚሉም ጥያቄን ጠይቃልን የሚሉ በነገራችን ላይ አስተያየት ለመስጠት ካልሆነ በቀር ጥያቄ የሚጠይቁ የኛ ቤተክርስቲያን ልጆች ከሆኑ ከምስጢራቱ ውጭ ያሉትን ጥያቄዎች እዚህ ሚዲያ ላይ ወጥቶ ባይጠይቁ የተሻለ ይመስለኛል ምክንያቱም በጣም ምስጢራ ሲሆኑ ይከብዳሉ አምስተዋይ ማደ ምስጢራትን ካንዱም ሂዶ ጠይቆ ለመረዳት ይከብዳል መምራንን ቆጭ አድርጎ ምንድነው ይሄ ነገር ጸነነብኝ ይሄ ነገር ከበደኝ ምን ይሻላል ብለው ወደ ሚዲያው አምጥተው እንዲያስረዱ በማድረግ ደረጃ ቢሰራ ወይም ደግሞ ቢጠይቁ ጥሩ ነው ግን አሁን ተለሽ ቀለል ያለችው ነገር ሁሉ በቃ እንደ ትልቅ ጥያቄ መስሎና ወደ ሚዲያ ማምጣታችን አየር ከመያዝ ወጭ ያኔ ያክል ትርጉም ላይሰጠን ይችላል አጠገባችን ላይ ያለው ሁሉ መመለስ ስለሚችል ማለት ነውና አስፈጨ ከሆነ በጣም ይቅርታ አመሰግናለሁ እሺ እናመሰግናለን መምህር ከዚህ በላይ ሰዓት ወስደን በቃ ስለዚህ ነገር ባናወራ መልካም ይመስለኛል ባይሆን ለሌሎችም ወንድሞች በአዲስ መልክ ድል እየሰጠን ወደ ቶፒካችን እንመለሳለን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከመጽሐፍ ቅዱስ ውጪ ታስተምራለች ብላችሁ የምታምኑ ትምህርት ካለ ፕሮቴስታንቶች ወንድሞች አንዳንድ ቁጥር ጻፉ እናስገባችኋለን በማስረጃ ማለት ነው ምክንያት ይሆናችሁ ለምሳሌ አንድ ፕሮቴስታንት ወንድማችን ታምረ ማርያም ላይ ለድንግል ማርያም ያልሰገደ ክርስቶስ ኢየሱስን እንዳላመለከ ይቆጠራል የሚል ትምህርት አላችሁ ይሄ ከመጽሐፍ ቅዱስ ውጪ ማለት ኦኬ ሰው ለዚህ ሰው ከመመለሳችን በፊት ጥያቄው መጽሐፍ ቅዱስ ማለት እውነት እሱ እንዳለው ነው አይደለም ማስረጃ ሳይኖር ነው እየጠየቀ ያለው ስለዚህ ምክንያት የሆናችሁ ማስረጃ ያላችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንዲህ ታስተምራለች እና ይሄ ትምህርት ስህተት ነው የምትሉ ገስ ሪኩዌስት ምትልኩ ትንሽ ዝም ብለው አንዳንድ ጊዜ በስህተት ሪኩዌስት የሚልኩ ሰዎችም ስላሉ ስለሚቀላቀል አንዳንድ ቁጥር ጻፉ አስገባችኋለሁ አንድ ቁጥር ጻፉ ፕሮቴስታንቶች ወንድሞች አዎ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታምነው ትምህርት አለ ብላችሁ የምታምኑ ካላችሁ አንድ ቁጥር ጻፉልን እናስገባችኋለን ጥያቄዎቻችሁን ታቀርባላችሁ እኛ በመጽሐፍ ቅዱስ የማስረጃነት እንመልሳለን የትኞቹንም ማሳቦች ብቻ የቤተክርስቲያናችን ትምህርት የሆኑ ነገሮችን አንሱ ይሄ ከመጽሐፍ ቅዱስ ውጪ የሆነ ትምህርት ነው ብላችሁ ሐሳብ አቀርቡ እንቀበላችኋለን ኦኬ ኮሜንት ሴክሽን ላይ እስካሁን አንድ ቁጥር የጻፈ የለም እሺ አንድ ቁጥር ምትጽፉ ካላችሁ አስገባና እንወያያለን አንድ ቁጥር ኮሜንት ሴክሽን ላይ አንድ ቁጥር ብቻ ጻፉ ከዛ እናስገባችኋለን ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጪ ነው እንዲህ ብላ የምታምነው ትምህርት ከመጽሐፍ ቅዱስ ውጪ ነው ብላችሁ የምታምኑ ፕሮቴስታንት እህቶች ወንድሞች ካላችሁ አንድ ቁጥር ጽፋችሁ መግባት ይችላልላችሁ ለምን በነገራችን ላይ እንዲህ አይነቱን ቶፒክ 101% እርግጠኛ ሆኜ የምነግራችሁ የትኛው ፕሮቴስታንት በዚህ አይነት ርስ ላይ ባይከፍት የትኛው ፕሮቴስታንት ኑስ ኦርቶዶክሳውያን እኛ ፕሮቴስታንት ወንድሞች ከመጽሐፍ ቅዱስ ውጪ ምናምነው ትምህርት እንደው ካለ ሲባካችሁ መታችሁ እስቲ በመጽሐፍ ቅዱስ ማስረጃ ጠይቁን ብሎ የትኛው ፕሮቴስታንት አይከፍትም በነገራችን ላይ በጣም ሰፊ ልዩነት እንዳለ እንድታዩ ፈልጌ ነው እኛ ኦርቶዶክሳን ደግሞ ኑ ይሄው የሆነ አዳራሻቸውን ዘግተው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታስተምራለች በዚህ ወጥቶ በዚህ ገብቶ ይላሉ አይደል ኑ ይሄው ኑ እስቲ ኑና ይሄው በመጽሐፍ ቅዱስ ማስረጃ መዝኑን ጠይቁን
ይሄ ትምርታቹ ከመጽሐፍ ቅዱስ ውጪ ነው በሉን እንመልሳለንኛ እንመልሳለን የትኛውን ፕሮቴስታንት ኑናኛን ጠይቁ ብሎ ላይቭ ስትሪም አይከፍትም ማይ በመክንያቱም ካባር ነው የሚሆነው ለማንኛው ካላችሁ አስገባለሁ ካልሆነ ግን እንግዲህ ምንም አረጋን ይችላል በነገራችን ላይ እግዚአብሔር ይመስገን እንዲህ ጸጥ ረጭ የሚል ፕሮቴስታንት ትውልድ ራሱ መፍጠር ትልቅ ስኬት ነው ወንድሞች በዚህ አጋጣሚ ስለኛ ኑ ጠይቁ በመጽሐፍ ቅዱስ የማስረጃ ምክንያት ይሁኑና የው ጥያቄያችሁን አቅርቡ ብለን ተቀምጠን በቃ ማለት ድፍረት አጥቶ አይ ይሄ ትምርታቹ ከመጽሐፍ ቅዱስ ውጪ ነው ለማለት በነገራችን ላይ እንደው ወደ ኋላ መሸሽ በራሱ እግዚአብሔር ይመስገን ትልቅ ስኬት ነው እሺ አሃዱ ወንድማችን ሲመጣብት ሳደባለ ሲመጣብህ ደግሞ ደና ተሆናለህ ምን እንደሆነ አላውቅም ብቻ ኢንቫይት አርጋለሁ ምትገባ ከሆነ አሃዱ በሚል አካውንት ላይ ያለው ወንድማችን ኢንቫይት አርጋለሁ ምትገባ ከሆነ ቤት ከፍቶ ጠይቁን ማለት መጠየቅም ከብዷቸዋል ጥያቄ ራስ ጠፍቷቸው እኔ ብቻዬን አንድ ቀን ሙሉ ይጠይቃሉ ቤት ቢከፍቱ ማለት እናት ቶኒ ወረፋው ብዙ ነው የሚሆነው እነሱ ጋር ግን እነሱ ሜክሲኮ አይደለም ወንቶ እንትን ወንጌል እየሰበክን ነው የሚሉት እና አንተ አሁን ቸርች ነው መጀመር ያለባችሁ እንትን ወደ ቤተክርስቲያን አዳራሻችሁ ሄዳችሁ እስኪ እናውራ ስለዲናት እያላችሁ መሄድ አለባችሁ እናት አሁን አዳራሽ ውስጥ ነው ዲቤት ራሱ ማን ያለበት እየተደበቁ ነው እኔ የምኖርበት አካባቢ ገርጂ አካባቢ ነውና እዛ ታክሰራ አካባቢ አንድ እንዲሁ ጀማሪ ሆነ ሰው ነው መሰለኝ መንገድ ላይ ሲሰብክና በቃ በጣም ይጮሃል ኢየሱስ ይወዳቸዋል ኢየሱስ ያድናል ኢየሱስ ጌታ ነው ይላል ጌትነቱን ለምናመለኛ ጌታ ነው ይላል ለቀባሪ ያረዱት እንደሚባለው ኢየሱስ ያድናል ብለን ለምናምነው ለኛ ኢየሱስ ያድናል ብሎ ይሰብከናል በዘመነ ሰማዕታት ኢየሱስ ክርስቶስ ጌታ ነው ብሎ መስበክ በነገራችን ላይ ትልቅ ቴስቲሞኒ ነው ማለት ትልቅ ምስክርነት ነው በእግዚአብሔር በዛ ዘመን ኢየሱስ ክርስቶስ ጌታ ነው ተብሎ የሚሰበክበት ዘመን ምን አይነት ዘመን ነበር ኢየሱስ ክርስቶስ ያድናል ተብሎ የሚሰበክበት ዘመን ምን አይነት ዘመን ነበር ተወዳጆች ዘመነ ሰማዕታት ሰዎች ገና የኢየሱስ ክርስቶስን ስም ሲጠሩ ወደ አናብስ ጉድጓድ የሚጣሉበት በሰይፍ አንገታቸውን የሚቀሉበት በእሳት የሚነዱበት ስም ነበር ያስ ስለዚህ ድፍረት ይጠይቃል ማለት ነው ጠንካራ የሆነን እምነትን ይጠይቃል ማለት ነው እንደዛ ለማለት እና አሁን ላይ ግን እንደዚህ ዝም ብሎ ለሾ ብቻ በአደባባይ ሰባኪዎች ነን ለማለት እንዲህ ሲሰብኩ አንድ ፕሮቴስታንት እንደማገኘውኝና እና ብዬ ስለ እውነት ነው የምላችሁ ስለ እውነት ለመቀለድ አይደለም የጋበዝኩት አይስክሪም ነበረ እና ቁጭ በል እስኪ ቆይ አይስክሪም ልጋብዝ ቀዝቀዝ ያለ ነገር ብዬ አይስክሪም ከገዛውለት በኋላ በስላሴ ታምናለሁ ወይ ብዬ ነው የጠየኩት ምንም እኔ መዋሸትን ፈልገው ነገር የለም እና በትሪኒቲ ታምናለህ ወይ እንደው ስለሌለው ነገር ከመውራታችን በፊት በስላሴ ታምናለህ ወይ ስለው ማለት አይስክሪሙንም መጽሐፍ ቅዱስንም ይዞ ነው ከጠረጴዛ ላይ እኔ ለእንደዚህ ነገር ሰዓት የለኝም ብሎ ሄደው ኢየሱስ ክርስቶስ ባደና ይላል እ አይስክሪም ጋብዝኩኝ ይችላል እንዴ እውነቴን እኮ ነው ቀዝቀዝ እንዲል ብዬ ማለት ነው ቀዝቀዝ እንዲል ብዬ አይስክሪም ጋበዝኩትና ስለ ትሪኒቲ ስለ ትምህርተ ስላሴ ምናምን ይዜልኝ ማለት ነው እየጫ ጎሮሮ ዳርቋል ብለህ ነው እናት ምስኪን እናንተ ራስ አረ በጣም የዋስ እግዚአብሔር ነገ ደግሞ እንዳይነሱበት ሆኒ እሺ ተወዳጆች ለማንኛውም ፕሮቴስታንቶች ወንድሞች የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታሰሩት ትምህርት አለ ብላችሁ የምታምኑ ካላችሁ ኑ በመጽሐፍ ቅዱስ የማስረጃ ሞግቱ አይው ይሄ ትምርታችሁ ከመጽሐፍ ቅዱስ ውጪ ነው ብላችሁ ጠይቁ ከመጽሐፍ ቅዱስ ውጪ ነው ብላችሁ ጠይቁ በጣም የሚገርመኝ ደግሞ ሌላውን ነገር ልንገራችሁ ማጆሪቲው ፕሮቴስታንት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከመጽሐፍ ቅዱስ ውጪ ናት ይልና
ታሳስ 29ን ተጠብቆ የጌታችን ኢየሱስ ክርስቶስ ልደት ያከብራል። የጌታችን ኢየሱስ ክርስቶስ ልደት ቀን ቀምራ አዘጋጅታ የምትዘጋጀው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። በዚህ አጋጣሚ ደግሜ ነግራችኋለሁ ቀን ቀምራ በዓላትን የጌታችን ልደት በዚህ ቀን ትንሳኤው በዚህ ቀን ጥምቀቱ በዚህ ቀን እያለች ቀን ቀምራ አዘጋጅታ እንግዲህ ሰነድ የምትዘጋጀው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። በባህር ሐሳብ በእነ ሊቀ ጳጳስ ዲሜጥሮስ የቀን ቀመር ስሌት ማለት ነው። እና ከየት አምጠታችሁ ነው ታህሳስ 29 የጌታ ልደት ብላችሁ የምታከብሩት? ለንግግሩ ሲሆን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ናት ይሏችኋል። እሺ ብላችሁ ዝም ስትሏቸው ደግሞ እነሱ ቸርች ከገባችሁ በኋላ ታህሳስ 29 የጌታችን ኢየሱስ ክርስቶስ ልደት ነው ብለው አብረው ያከብራሉ። ልክ ቤተክርስቲያን ስታከብር ማለት ነው። ኦኬ እሺ፣ ደግሞ ያም ያልፍና ደግሞ የትንሳኤውን በዓል ከማክበራችን በፊት እኛ ኦርቶዶክሳውያን እንግዲህ የፋሲካን ጾም እንጾማለን። በመጾም የጌታችን ኢየሱስ ክርስቶስ ሕማሙን እያሰብን እነዛን የጾም ጊዜያቶች በአጠቃላይ ስለ ጌታችን ስለ ክርስቶስ ኢየሱስ ሕማም እያሰብን ስጋችን በጾም እንቀጣለን። ኃያል የሆኑ አምላክ ከሰማይ ሰማያት ወርዶ ስለኛ ኃጢአት ስለኛ በደል መሰቀሉን በሰዎች በጥፊ መጸፋቱን ጌታችን ኢየሱስ ክርስቶስ ምራቁ ቅዱስ ሆኖ ሳለ አይኑን የጠፋውን ሰው በእጆቹ ምራቅ ለውሶ አብርቶ ሳለ ክፉ አይሁዶች ግን በላዩ ላይ ምራቅ እንደተፉበት እያሰብን እኛ ያንን ጾም እንጾማለን። ከዛ በኋላ ምን ይሆናል መሰላችሁ? ከዛ በኋላ ፕሮቴስታንት ወንድምቶቻችን አጽዋማቱን በአጠቃላይ ሳይጾም ይቆዩና ከዛን በኋላ ልክ ትንሳኤ ነው ብለን ስናከብር መጥተው የጌታ ትንሳኤ ነው ዛሬ ብለው ይጨፍራሉ። እንዴ በጣም የሚገርማቸው ነገር ትንሳኤ ብለን የምናከብርበትን ቀን አንዳንዶቹ የጌታችን ትንሳኤ ብለው ያከብራሉ፣ አንዳንዶቹ ደግሞ በዓለ ሃምሳ ብለው ያከብራሉ። ከየት አመጣችሁ ስትሏቸው ምንም የሚያውቁት ነገር የለም። ምንም የሚያውቁት ነገር የለም። ከየት አመጣችሁት ነገር? ምንም የሚያውቁት ነገር የለም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በዚህ አጋጣሚ የትንሳኤን በዓል በተለያየ ጊዜ ነው የምታከብረው። በኢያረግና ይወርድ የትንሳኤ በዓል ከአይሁድ የቂጣ በዓል ጋር እንዳይገናኝ እንዳይተባበር በየወሩ በየዓመቱ በተለያየ ወር ነው በዓሉ የሚከበረው። ወደፊት ወደ ኋላም እየመጣ በዓሉ በተለያየ ቀን እናከብራለን። ከአይሁድ የቂጣ በዓል ጋር እንዳይገናኝ ማለት ነው። ከአይሁድ የቂጣ በዓል ጋር እንዳይገናኝ እንግዲህ በ2015 ላይ የጌታችን ኢየሱስ ክርስቶስን ትንሳኤውን ያከበረው ሚያዝያ ወር ነበረ። 2016 መጋቢት ወር ላይ ያከበረው። አሁንም ደግሞ የምናከብረው በተለያየ ቀን ነው። በተለያየ ቀን እያከበረን ወደፊት ስንሄድ ወደፊት ይመጣሉ፣ ወደኋላ ስንሄድ ወደኋላ ይሄዳሉ። ከየት አመጣችሁ ሲባሉ መጽሐፍ ቅዱስ ማስረጃ የላቸው።